ሰላም እንደምናላችሁ ይህ የፒቪ ኤዱኬሽን የዩቲዩብ ቻናል ነው በሰባተኛ ክፍል ዩኒት 4 ኤስቴቲክ ቫልዩስ ተመልሰናል በዛሬው ዕለት የምንመለከተው 4.3 ቫልዩስ ኦፍ ፐርፎርሚንግ አርት ወርክ ኦፍ ቲያትር ኤንድ ፊልም የሚለውን ርዕሰ ጉዳይ ይሆናል ማለት ነው ከሰባተኛ ክፍል ዩኒት 4 የሁለተኛ ቪዲዮአችን ነው 4.3 ማለት ነው እንግዲህ የ4.3 ላይ የተጻፈበት መንገድ መጻፉ ላይ ያለው በጣም አስቸጋሪ የሆኑ ነገሮች ያሉበት ነው አስቸጋሪ ያደረገው ነገር ኦፍ ኮርስ ኮንተንቱ ሳይሆን የተጻፈበት መንገድ ነው በጣም ከባድ ቃላትን የተጠቀሙበት ለመረዳት በጣም አስቸጋሪ የሆኑ ሴንቴንሶችን ያስገቡበት ነውና እሱ ነገር ቀለል ባለ መልኩ ለመረዳት እንሞክራለን ማለት ነው values of performing art work of theater and film እንዳጠቃላይ የቲያትርና የፊልም aesthetic valueቸው ምንድነው ወይንም ስነውበታዊ ጠቀሜታቸው ዋጋቸው ምንድነው የሚለው ነርሰ ጉዳይ ነው ሰፋ አርጎ ነው of course መጻፉም ያቀረበው እኛ ምንም ነገር ሳንዘል እያንዳንዱ መስመር በመስመር እናይዋለን ከዛ በተጨማሪ ደግሞ መሃል ላይ ከፊልም aesthetic value ጋር በተያያዘ የተወሰኑ ፊልሞች ማስተማሪያ ሆነው ያገለግላሉ ብሎ መጻፉ ላይ ያስቀመጣቸው ነገሮች አሉና እነዛን ላሳያችሁ ሞክራለሁ ቦታው ላይ ስንደርስ ማለት ነው of course በርከት ያሉ ፊልሞች ናቸው ነገር ግን ከዛ ውስጥ ደግሞ ለፊልም ማስተማሪያነት ተመራጭ ናቸው በፊልም ትምህርቶች ውስጥ በብዛት ተግባራዊ ይደረጋሉ ያልኳቸውን ፊልሞች መሐል ያሳያችኋለሁ ከዛው እጪ ለመረዳት አስቸጋሪ ያልኳችሁን እንግዲህ ሴንቴንሶችም እንደዛው የተረጎመን እንመለከታለን ያለነው የፒቪ ኤዱኬሽን የዩቲዩብ ቻናል ላይ ነው የሰባተኛ ክፍል ዩኒት 4 aesthetic values 4.3 values of performing art work of theater and film የሚለውን እናያለን ማለት ነው ስለዚህ ወደዛው እንቀጥላለን እኔ መምህር ደረጀ ታደሰ ባላለው የፒቪኤ መምህር ነኝ so let us continue and see everything which is written here ቀደም ሲል እንዳልኳችሁ 4.3 values of performing art work of theater and film እንጀምርና እስቲ እያንዳንዱን ነገር እንመልከተው መጀመሪያ ላይ ምን ይላል መጽሐፉ ላይ concerning aesthetic in film and theater it is important to understand aesthetic itself እንግዲህ የፊልምና የቲያትርን ስነውበታዊ ጥቅም ወይንም ዋጋ ወይንም aesthetic ከማየታችን በፊት መጀመሪያ ላይ ምን መረዳት ያስፈልጋል aesthetic የሚለውን ቃል በራሱ መረዳት ያስፈልጋል ነው of course የኦን ነው aesthetic የሚለውን ነገር ከመነሻው ጀምረን ካልተረዳ ነው ወይንም ቃሉ ምንድነው ስነውበታዊ ጥቅም ዋጋ ሲባል ምንድነው የሚለውን ነገር ሳናውቅ ወደላው ነገር ማለፍ ስለማንችል እዚ ጋር ያቀርብልናል ይቀጥልና ከታች ምን ይላል aesthetic refers to the philosophy of art that is concerned with the nature of art and closely related to the terms of works of art in which individual or artistic works are evaluated and interpreted እንዳጠቃላይ ስናየው aesthetic የሚለው ቃል በዋናነት philosophy ነው ራሱን ይቻለ ፍልስፍና ነው የጥበብ የአርት ፍልስፍና ነው ይሄም ደግሞ የአንድን የአርት ስራ ወይንም የጥበብ ስራ ተፈጥሮን የምናይበት እንዲሁም ደግሞ የዛን የጥበብ ስራ በተናጠለም ወይንም እንደ አጠቃላይ እንደ አርት ዘርፉ የምንገመግምበት ኢቫሉዌት የምናደርግበትና ኢንተርፕሬት ትርጉም የምንሰጥበት መንገድ ነው እንደየዘርፉ ሲባል ለምሳሌ ቲያትርን እንደ ቲያትር ፊልምን እንደ ፊልም ነው ኢቫሉዌት የሚያደርገው ወይንም ኢንተርፕሬት የሚያደርገው ማለት ነው ስለዚህ aesthetic የሚለው ቃል መጀመሪያ it's a philosophy of art ነው ያም ደግሞ በዋናነት ከአርቱ ኔቸር ጋር ካፈጣጠሩ ጋር የተያያዘ ነው ከዛው እጪ አርቱን እንደ አርት የሚገመግም እንዲሁም ደግሞ እንደ ግሩፕ ኦፍ አርት ከሌሎቹ ቲያትሮች ጋር ያነጻጸረ ደግሞ የሚገመግምና የሚተረጉም አንድ ራሱን የቻለ ፊሎሶፊ ነው ወይንም የፍልስፍና ዘርፍ ነው ማለት ነው ኦኬ እንቀጥል እናያለን the aesthetic experience is gained from understanding and appreciation of the work ይላል aesthetic experience ወይንም ደግሞ የስነውበታዊ የሆነ ዋጋውን ጥቅሙን experience ልናደርገው ወይንም ልምዱን ልናጣጥም ለወደኛ ልናስገባው የምንችለው በሁለት ነገሮች ነው አንደኛ understand ስናደርገው ከዛው እጪ appreciation ለሞ ይመጣል ማለት ነው gained from understanding and appreciation of the work ስራውን ስናደንቀው ወይንም ስንረዳው ምን እናገኛለን aesthetic experience ወደ ውስጣችን ይገባል ማግኘት እንችላለን ማለት ነው ስለዚህ aesthetic experienceን ማግኘት የምንችለው አንደኛ ያንን ስራ መረዳት ስንችል እንዲሁም ደግሞ appreciate ስናደርገው ማለት ነው Okay, ይቀጥልና ከታች in aesthetics concept an appeal that gains attention from the object which is object ምንለው work of art ነው is perceived to be beautiful and የaesthetics ስራ ወይንም አንድ የአርት ስራ aesthetic value-ን ለማውጣት ወይንም ስነውበታዊ ዋጋውን ለማውጣት ኮንሰፕታችን ወይንም መነሻችን ምንድነው ወይንም አትራክት ሊያደርገን የሚገባው ነገር ምንድነው አንድ የጥበብ ስራ ውበቱ በውስጡ የገባው ውበት ያለው ማራኪነት ነው aesthetic conceptን የሚሰጠን ወይንም የaesthetic conceptን ማግኘት የምንችለው ከዛ የአርት ስራ ውበት ውስጥ ነው perceive እናረጋለን ወደ ራሳችን እንወስደዋለን እናጣጥመዋለን ምንድነው እናጣጥመው ያ አርት የተሰራበትን ውበት ማለት ነው ስለዚህ አንድ የአርት ስራ መጀመሪያ ምን ሊኖረው ይገባል ውበት ሊኖረው ይገባል ማለት ነው aesthetic value ልናወጣ ምንችለው ከዛው ውበት ውስጥ ነው okay attention from the object ያ ስራ አቴንሽናችንን ወይንም ደግሞ የኛን ቀልብ ስቦ ማራኪ ነው እንድንለው የሚያደርገው በውስጡ የሚሞላው ውበታዊ የሆኑ ጎኖቹ ናቸው ማለት ነው Okay, ይቀጥልና ከታች ምን ይላል when the meaning reached the audience and acknowledged that is when the aesthetic experience gained and የጥበብ ስራ ተመልካች ጋር ሲደርስና ተመልካቹ ደግሞ acknowledge ሲያደርገው ወይንም ዕውቅና ሲሰጠው ማለት ነው acknowledge ሲያደርገው ማለት you see acknowledge ሰጠነው ማለት ዕውቅና ሰጠነው በቃ ስለ አንድ ፊልም ካወራን ወይንም ስለ አንድ ቲያትር ስናወራለት ዕውቅና ይሰጠነው ነው አጣጥመነዋል ማለት ነው በዚህ ሂደት ውስጥ ደግሞ aesthetic experienceአችን ምን ይሆነ ይመጣል እየሰፋ ይመጣል ያንን ከማጣጣም ጋር የፊልም በጣም ምርጥ ነው ለነለም እንችለው ውስጡ ያለውን aesthetic value ስንረዳ ነው ወይ እንደው ያ aesthetic value እኛ ላይ ተጽኖ ሲፈጥርብን ነው ማለት ነው ኦኬ ስለዚህ ሚኒንጉ ያ አንድ የጥበብ ስራ ሚኒንግ ወይንም ትርጉሙ ወደኛ ሊመጣ የሚችለው ስናጣጣመው ስንረዳው በደንብ ስንገነዘበው ባለው ሂደት ውስጥ ነው ከላይ ያልነው ውስጡ ምን አለ ብለን ውበት አለ ብለን አይሲ ስለዚህ ያ ውበት እኛ ላይ ተጽኖ ይፈጥርብናል ማለት ነው ግን የውበት ከየት ይመጣል ነው ቀጣዩ ጥያቄ የመጨረሻው ሴንተንስ ይፈታዋል ምን ይላል aesthetics as in general covers the aesthetic phenomenon left by the ብሎ እዚህ ጋር የጥበብ ውስጥ ያሉ ሰዎችን ይጠቅስልናል እነሱ ናቸው ያንን aesthetic value የሚሰጡን artistic phenomenon ማለት የምንመለከተው የጥበብ ስብጥር ማለት ነው ፊልምን ስናየው የተለያዩ ባለሙያዎች ሰርተውታል የነሱ ውህደት artistic የሆነው phenomenon ነው aesthetic የምንለው ማለት ነው እዚህ ይሄም ደግሞ playwrights አሉ ደራሲዎቹ playwrights የቲያትር ጻፊዎች ናቸው ወደ ፊልም የምንመጣ ከሆነ ደግሞ screenwrights እንላቸዋለን directors በሁለቱም ላይ ያሉ designer actors actresses እንዲሁም artists እነዚህ ሁለቱም የጥበብ ዘርፎች ላይ ያሉ ናቸው ቲያትርም ላይ ፊልምም ላይ ያሉ አይደል እነሱ የሚያስቀምጡት አሻራ በአንድ ስራ ውስጥ የሚያኖሩት ነገር ያ ነው ስነውበታዊ ዋጋ ወይንም ስነውበታዊ ጥቅም የምንለው በእነሱ የተቀመጠው ነገር ነውኛ ምናጣጣመው ማለት ነው ኦኬ ስለዚህ የፊልም ሰሪዎች የቲያትር ሰሪዎች አርቲስቲክ ፌኖሜናውን ያስቀምጡልናል ያንን ደግሞ እኛ እናጣጣማለን አጣጣመን ስንጨርስ አርቲስቲክ ቫልዩ ይህ ነው በጣም ምርጥ ነው ወይም ደግሞ እንደዚህ ጉድለት አለበት እንድንል ያስችለናል ማለት ነው መጀመሪያ ግን ጉድለቱንም ይሄ ነው ወይንም ተገሜታው ይሄ ነው ወይንም ደግሞ ጣዕሙ የዚህ ስራ ይሄ ነው እንድንል መጀመሪያ ምን ማድረግ አለብን መመልከት አለብን እንደ ተመልካች ማለት ነው ኦኬ ሌሎች ነገሮችን እንመልከት ቀጥለን ያለነው 4.3 values of performing art work of theater and film የሚለው ላይ ነው ይቀጥለና ይላል it can be dubbed as a theory that has everything to do about beauty ይህ artistic ወይንም የaesthetic value እንደ አጠቃላይ ይዘቱ ምን ላይ ነው የሚያተኩረው ውበት ላይ ነው የሚያተኩረው in all its delightful pleasant stunning aspects that revolves around in the world of art and beyond የአንድ የጥበብ ስራ aesthetic value ውበት ላይ ያተኩራል ያ ውበት ደግሞ delightful መሆኑ አዝናኝ መሆኑ pleasant መሆኑ ደስ የሚል መሆኑ stunning aspect አለው አስደናቂ aspect አለው ከውበት ውስጥ ከቢዩቲ ውስጥ የምናወጣቸው ሶስት ነገሮች ደግሞ እንደተጋላይ world of art ላይ የምናገኛቸው እዛ ውስጥ የሚሽከረከሩ ነገሮች ናቸው እዚህ ቲያትር ሲባል ራሱን የቻለ delightfulness አለው pleasantness አለው stunning አለው እሺ እነዚህ ነገሮች ደግሞ ሲዋቀሩ በworld of art ላይ የሚዞሩ ዛውስት የሚሽከረከሩ ናቸው አንድ የጥበብ ስራ ምን ለካውን በእነዚህ ውስጥ ነው ይሄ ደግሞ ውበቱ እንዳጠቃላይ የሚሰጠናው ነው ኦኬ ስንቀጥል ከታች ምን ይላል here the word pleasure የሚለው ቃል እንግዲህ ሶስቱን አንድ ላይ ብናደርጋቸው pleasureን ይሰጡናል አይደል delightfulness pleasantness እንዲሁም stunning መሆኑ pleasure ያለው ነገር መሆኑን ይሰጠናል ስለዚህ ምን ይላል here the word pleasure derived from the artistic sense with the beauty filled in the piece of art or in the work of art theater and video ማለት ነው pleasure የሚለው ቃል በአርቲስቲክ ሴንስ ስንመለከተው አንድ የጥበብ ስራ ውስጥ ተሞልቶ የሚመጣ ውበት ነው ከላይ ምን እንዳልኳችሁ ያ ስራ የተሞላ ውበት አስደሳችነቱን ይፈጥራል አንድ ስራ አስደሳች ነው እንድንለው መጀመሪያ ውበት ሊኖር ይገባል ወይንም አስደሳች ከሆነ ውስጡ ምን ሞልቶታል ማለት ነው ውበት ሞልቶታል ማለት ነው ውበት ደግሞ የሚመጣው ቀደም ሲል እንዳልነው ውስጡ ያንን ስራ ለመስራት የተሳተፉ ሰዎች የሚፈጥሩት ጥምረት ነው ከጻፊው ጀምሮ ማለት ነው ሁሉም የየድርሻውን በአግባቡ መስራት ሲችል ምን ያስገኝልናል ውበት ይፈጥርልናል ያ ውበት ደግሞ በተመልካቹ ዘንድ ዕውቅና ይሰጣዋል ነው ቀጥለን እስቲ ይህ ነገር ደግሞ እንዴት መጣ ኤስቴቲክ ቫልዩ ታሪካዊ ዳራው ምንድነው ሚላውን ባጭሩ እንመልከት ምን ይላል እዚህ ጋር the term aesthetic was broadened to film or video in the late 20th century ያ ኤስቴቲክ የሚለው ቃል መጀመሪያ ያገለግለ የነበረው ለሌሎቹ ጥበቦች ነው ነገር ግን ፊልም በስፋት እየሰፋ ሲመጣ በ20ኛው መቶ ክፍለ ዘመን መጨረሻ አካባቢ ወደ ፊልምና ቪዲዮ መጣ 20ኛው መቶ ክፍለ ዘመን መጨረሻ አካባቢ ምንላቸው 1975 እስከ 1999 ነው አይደል በዚህ ጊዜ ውስጥ ነው ኤስቴቲክ የሚለው ቃል ወደ ፊልምና ቪዲዮ እየሰፋ የመጣው ማለት ነው እዚህ ጋር እንዳጠቃላይ የተወሰኑ ነገሮችን እንጨምርና እንመልከት ምክንያቱም መሰረቱን ሰፋ አድርገን ማየት ስላለብን ለምሳሌ ኤስቴቲክ የሚለውን ቃል መጀመሪያ ጊዜ ተጠቅሞታል የሚባለው እዚህ ጋር የምትመለከቱት ሰው ነው የሰው አሌክሳንደር ባምጋርተን ይባላል የጀርመን ሰው ነው የጀርመን ፊሎሶፈር ነው እሱ ነው ለመጀመሪያ ጊዜ በ18ኛው መቶ ክፍለ ዘመን ላይ ኤስቴቲክ የሚለውን ቃል የተጠቀመው እሱም ደግሞ በአንድ የአርት ስራ ውስጥ ያለው ኔቸርና ውበትን ለመግለጽ ነው የተጠቀመበት ከሱ በመቀጠል ደግሞ እዚህ ጋር የምትመለከቱት ሰው ቴዎዶር ዊንስጋርድ አዶርኖ ይባላል የምትመለከቱት መጽሐፍ የጻፈ ነው ኤስቴቲክ ቲዮሪ የሚለውን መጽሐፍ ማለት ነው ይሄንን መጽሐፍ የጀርመናዊ ፈላስፋ ልክ እንደዛኛው ሁሉ ሁለቱም ጀርመናውያን ናቸው ጽፎ ሲያመጣው ፊልምና ቪዲዮ ላይም ያለውን ውበት እንዲገልጽ አድርጎ የተጠቀመ ሰው ነው ማለት ነው ስለዚህ እንደ አጠቃላይ ኤስቴቲክ የሚለው ቃል ለመጀመሪያ ጊዜ በፊልምና በቪዲዮ ላይ የዋለው በ20ኛው መቶ ክፍለ ዘመን መጨረሻ ላይ ነው ፊልምና ቪዲዮ ላይ ለመጀመሪያ ጊዜ የተጠቀመው ቴዎዶር አዶርኖ ነው ነገር ግን ከሱ በፊት ማናን ስቶታል አሌክሳንደር ባምጋርተን የሱ ያገር ልጅ ሆኖ አሌክሳንደር ባምጋርተን ቀደም ሲል አንስቶታል ከሱ በመቀጠል ደግሞ መጽሐፍ የጻፈው ኤስቴቲክ ቲዮሪ የሚል መጽሐፍ የጻፈው ቴዎዶር አዶርኖ ይህን ቃል በአግባቡ በፊልምና በቪዲዮ ጋር አያይዞ ተጠቅሞታል ማለት ነው የቴዎዶር አዶርኖ መጽሐፍ እንግዲህ በ1970 አካባቢ የታተመ መጽሐፍ ነው ያው እሱ ካለፈ በኋላ ነው ኦፍ ኮርስ መጽሐፍ አድርገው ያተሙት ኤስቴቲክ ቲዮሪ የሚለው መጽሐፍ ማለት ነውና ኤስቴቲክ የሚለው ቃል ታሪካዊ አመጣጡ ባጭሩ ይሄን ይመስላል ማለት ነው እንቀጥልና ሌሎችን ነገሮች ደግሞ እንመልከት እዚህ ጋር ስንመጣ ምን ይላል the concept of aesthetic is used to assess the artwork theater and film እንዳጠቃላይ ኤስቴቲክ የሚለው ቃል አንድን የጥበብ ስራ ለመገምገም የሚጠቅም ወይንም ተቀም ላይ የሚውል ቃል ነው አሰስ ምናደርግበት ምንገመግምበት ኢቫሉዌት የምናደርግበት ቃል ነው ኮንሰፕቱ ኤስቴቲክ የሚለው ቃል ኮንሰፕት ማለት ነው በዚህ ርዕሰ ጉዳያችን በተናጥል ኤስቴቲክን በምን አይነት መልኩ ነው ምንመለከተው ከቲያትርና ከፊልም አንጻር ነው ምናየው ማለት ነው ኦኬ ስለዚህ ኤስቴቲክ የሚለው ቃል ምንን አሰስ ወይንም ኢቫሉዌት ለማድረግ ነው ምንጠቀመው እዚህ ላይ አርት ወርክን እንዳጠቃላይ እዚህ ጋር ስፔሲፋይ ስናደርገው ደግሞ ቲያትርና ፊልምን ማለት ነው ኦኬ ይቀጥልና it is well noticed that every artwork in theater and film ማለት ነው made is evaluated in different aspects based on the concept's purpose and how far the concept has reached the mind of its viewer or audience ማለት ነው ጠቅለል አድርገን ስናየው እያንዳንዱ የአርት ስራ ኢቫሉዌት ለማድረግ ምን ያስፈልጋል ኮንሰፕቱ መታወቅ አለበት ከዛ ፐርፐዙ መታወቅ አለበት እንዲሁም ደግሞ ምን ያህል ርቀትን ሄዷል ውበትን ለመፍጠር ወይንም የተመልካች ጭንቅላት ውስጥ ገብቶ ለመቅረት ምን ያህል ርቀት ሄዷል ያ ፊልም ወይንም ያ ቲያትር የሚሉትን ነገሮች አውጥተን ስናያቸው ኢቫሉዌት ለማድረግ የምንገለገልባቸው መንገዶች ናቸው ነው አስፔክቶች አሉት አንድ ቲያትር ሲቀርብ በየትኛው አስፔክት ነው የቀረበው ለምንድነው አላማው ምንድነው ከዛው ፐርፐዙስ ምንድነው የተሰራበት how far ምን ያህል ርቀት ሄዷል የተመልካች አይምሮ ውስጥ ቀርቶ ተወዳጅ ለመሆን ለምሳሌ በእኛ ሀገር ቲያትር ውስጥ እንደ ባቢሎን በሳሎን ልናነሳ እንችላለን 11 አመት በቀጥታ መድረክ ላይ ያለ ቲያትር ነው ባቢሎን በሳሎን እንደዚህ አይነት ጽሁፎች ደግሞ ጣም ተወዳጅ ሆነው ተመልካቹ ደጋግሞ እንዲያቸው የሚሆኑት ውስጣቸው ውበት ሞልቶ ሲሰሩ ጣም ከፍተኛው የሆነ ርቀት ድረስ ሄደው በተመልካቹ አይምሮ ውስጥ መቀመጥ ሲችሉ ነውና ኤስቴቲክ ቫልዩአቸውን ኢቫሉዌት ልናደርግ የምንችለው በዚህ መንገዳቸው ነው ይቀጥልና this sort or type of judgment decides the aim of the artwork presented and considered as an experience gained from the portrayal of work እንደዚህ አይነት judgment ልንሰጥ የምንችለው አንደኛ aim of the artwork ምንድነው aimu ከላይ እንዳልነው አላማው ምንድነው የቀረበው በዛ artwork ውስጥ experience እኛ ለኛ የሚሰጠን experiences ምንድነው portray ተደረገው በዛ ውስጥ የቀረበው በምስሉ የምናየው ነገር ምንድነው ሁለቱን ነገሮች ስናወጣቸው judgment ለመስጠት ወይን ፍርድ ለመስጠት ወበቱን እንደዚህ ነው ብሎ ለመግለጽ ምን ይሰደል ይሰጣናል ወይንም መንገድ ይከፍትልናል ማለት ነው ኦኬ እንቀጥል ይቀጥልና ምን ይላል when dealing with the concept of aesthetics the first thing that comes to mind is the preference እንግዲህ ስለ aesthetics concept ወይንም ስለ ስነ ውበታዊ እሳቤ ስናነሳ ወይንም ከስነ ውበታዊ እሳቤ አንፃር ነገሮችን ለመገምገም ስንነሳ መጀመሪያ ወደ አእምሮአችን የሚመጣው ነገር ምንድነው ፕሬፈረንሱ ነው ፕሬፈረንሱ ተመራጭነቱ ማለት ነው ምንድነው ተመራጭ ያደረገው ነገር የሚለው ነገር ስለዚህ ተመራጭ እንዲሆን አንድን ስራ ቀደም ሲል ያልናቸው ነገሮች በሙሉ ውስጡ መኖር አለባቸው ከዛው ጭስ ምንድነው ውስጡ መያዝ ያለበት እንቀጥልና እንመልከተው paying attention to the beauty and details expressed is the basic principle to judge and reason to bring forward both criticism and approval of the audience እንግዲህ በውስጡ ቀደም ሲልም ብለናል በውስጡ የሞላው ውበት በውስጡ የሞላው ማራኪነት በቲያትርም ይሁን በፊልም ማለት ነው እዛ ውስጥ ያለው ትናንሽ ዲቴል የሆኑ ነገሮች የተገለጹት ትናንሽ ነገሮች ምንድነው ጃጅ ለማድረግ የሥራ እንደዚህ ነው ብለን ፍርድ ለመስጠት ምንድነው ዋና መነሻዎች ክሪቲሲዝምም አለው ስነሂስም ለመስጠት ማለት ክሪቲሲዝም ስነሂስ ነው እዛ ላይ ሂሳችንን ለመስጠት እንዲሁም አፕሩቭ ለመሆን በተመልካቹ ዘንድ አፕሩቫል ተቀባይነት ማግኘት ማለት በተመልካቹ ዘንድ ስለዚህ ውበት ዋናው ነገር ነው ኤስቴቲክ እንዳጠቃላይ እሱ ነገር ስለሚያነሳ ማለት ነው ኦኬ እንቀጥል ከታች ምን ይላል the beauty brought forward is not just artistic but also made realistic from scenes used to character portrayed resemble with the characters of real life እንግዲህ አንድን የጥበብ ስራ ገምግመን ቢዩቲውን ወይንም ውበቱን ስናወጣ ያ ውበቱ ብቻ በቂ አይደለም ይህ አርት ወይንም ይህ የጥበብ ስራ በቂ ነው ለማለት ውበቱ ብቻ በቂ አይደለም ነው ሌላም ነገር መኖር ያለበት ውስጡ ምን በእያንዳንዱ ትዕይንት ውስጥ ያሉት ገጸ ባህሪያት የእውኑ ዓለም ላይ ያለውን ሰው ምን ማድረግ አለባቸው መወከል መቻል አለባቸው ሰው የሚሸቱ ገጸ ባህሪያት በውስጡ ሊኖሩት ይገባል እንግዲህ ገጸ ባህሪያት በጥበብ ስራ ውስጥ of course ሰው ብቻ መሆን አይጠበቅም ብዙ ነገሮች አሉ ገጸ ባህሪ ሆነው የሚቀርቡ of course እነዛ እንስሳትም እኮ አንድ ፊልም ላይ ወይንም ቲያትር ላይ ገጸ ባህሪ ሆነው ሲቀርቡ የምንም ባህሪ ይዘው ነው የሚመጡት የሰው ልጅም ባህሪ ይዘው ነው የሚመጡት እሱን ነው እናነሳው እዚህ ጋር ስለዚህ እዛ ላይ የምናየው የአርት ስራው ላይ የምናየው የገጸ ባህሪያት ማንነት በሪል ላይፍ ላይ ያለውን ሰው ባህሪ ይዘው መምጣት አለባቸው እዚህ ቢዩቲ ብቻ አምሮ መሰራቱ ብቻ በቂ አይደለም ነው ገጸ ባህሪያቱ ምን ሊኖራቸው ይገባል ሪል ላይፍ ወክልና ሊኖራቸው ይገባል በእውኑ ዓለም ላይ ያለውን ሰው መምሰል አለባቸው ነው ኦኬ እንቀጥል ይቀጥልና ምን ይለናል this is also called as imitation or representation of characters is otherwise also called as realism ይህ ነገር እንዳጠቃላይ ደግሞ በሌላ ስሙ ሲጠራ imitation ወይንም representation ብለን እንጠራዋለን imitation ማስመሰል ነው representation መወከል ነው ማስመሰል እውኑ ዓለም ላይ ያለውን ሰው ማስመሰል መወከል ወይኑ ዓለም ላይ ያለውን ሰው መወከል ባህሪውን መወከል ማለት ነው በሌላ አገላለጽ ደግሞ ሪያሊዝም ተብሎ የሚጠራል ሪያሊዝም እውነተኝነት ማለት ነው በጥበብ ውስጥ ሪያሊዝምን ስንጠቀመው ሪያሊዝምን ባጭሩ እንፍታው ብንል the purpose is to show life and society as they are ነው እሺ የአርትን ሪያሊዝም ብናነሳው ማለት ነው ስለዚህ ሪያሊዝም ወይንም ሪያሊዝም ተች ያለው ስራ እንዳጠቃላይ በእውኑ ዓለም ላይ ማህበረሰብ ውስጥ ያለውን ላይፍ ማሳየት ሲችል ነው እሺ ስለዚህ ገጸ ባህሪያት ኢሚቴሽን መስጠት አለባቸው ሪፕሬዘንቴሽን መስጠት አለባቸው የሁለቱ ብቃታቸው ደግሞ እንዳጠቃላይ ሪያሊዝም ብለን እንጠራዋለን ማለት ነው ኦኬ ስንቀጥል ከታች ምን ይላል aesthetic attains its beauty only when the quality of the art is reached እንግዲህ aesthetic ወይንም ስነ ውበታዊ ዋጋ ወይንም ጥቅም ዓላማውን ሊያሳካ የሚችለው በተለያዩ መንገዶች ነው አንደኛ when the quality of the art is reached የጥበብ ኳሊቲ ወይንም የጥበባዊ የጥራት ደረጃ ላይ ሲደርስ ለምሳሌ አንድ ቲያትር ከሆነ የተሰራው ቲያትር የሚፈልጉትን ነገሮች በሙሉ አሟልቶ ሲቀርብ ማለት ነው ያንድን የቲያትር ግብአቶች በሙሉ አሟልቶ በቃ ቲያትር የሚያስፈልጉትን ነገሮች በሙሉ ውስጡ ስናገኝበት አንደኛ ኳሊቲውን አሟልቷል aesthetic የሚለውን ነገር የምናመጣበት አንዱ ነው ሁለተኛውስ the visual creativity achieved with its colors በከለሮቹ colors የምንላቸው እንግዲህ ቀለሞችን ሳይሆን በውስጥ የግብአቶቹ ማለት ነው የድምጽ ግብአቱ ያልባሳ ግብአቱ የገጽ ግብአቱ የብርሃን ግብአቱ እነዚህ ነገሮች visual creativity የምንላቸው ማለት ነው እነሱ በአግባቡ achieve ሲሆኑ ወይንም መሳካት ሲችሉ ከዛስ and ይልና the arrangement giving a visual delight to the viewers እንዲሁም የእነዚህ ነገሮች ደግሞ የተቀመጡበት ድርዳሯቸው ተደርድረው የሚሰጡን ውበት ቲያትሩን ስናየው ብርሃን የሚመጣበት መንገድ የሚሄድበት መንገድ ድምጽ የሚገባበት የሚወጣበት መንገድ እነዚህ ነገሮች arrange የተደረጉበት መንገድ you see አንድን የአርት ስራ ውበት አለው እንድንል የሚያስችሉን ነገሮች ናቸው and ይልና መጨረሻ ላይ ምንላል is not realistic visual but emphasizes on the way the visual is portrayed visually realistic ከመሆንም ባሻገር emphasize የሚያደርገው ነገር የሚያጎላው ነገር አለው visual ምናየው ነገር የጎላ ይደመቀ እንዲሆን ያደርግልናል ለምሳሌ የምሽት ድባብን የሚፈጥር ድምጽ ከተጠቀምን በተመሳሳይ ምሽትን የሚያሳይ ብርሃን መጠቀም አለብን you see አጥለቅልቅ የሆነ ባውዛን ተጠቅመን የምሽት ድባብ የሚፈጥር ድምጽ ከተጠቀምን ክላሽ ሊያደርጉ ይችላሉ ሁለቱ መጣጣም አለባቸው you see visually realistic ከመሆንም ባሻገር እርስ በርስ መጣመር መቻል አለባቸው እነዚህ ምናያቸው ነገሮች okay ስለዚህ እንደ አጠቃላይ aesthetic attain ሊያደርግ የሚችለው ሊያገኝ የሚችለው ወይንም realize ሊያደርግ የሚችለው ውበት ሊያገኝ የሚችለው የተሟላ ውበት ሊኖረው የሚችለው አንድ የጥበብ ስራ quality ሲኖረው ነው ራሱ በራሱ ከዛው ጪ visual creative የሆኑ ነገሮቹ በአግባቡ ሲዋሃዱ ነው ከመዋሃድ ባሻገር ደግሞ ቅንጅታቸው የተቀመጡበት መንገድም እንደዛው ማራኪ ሲሆን ነው ማለት ነው okay እንቀጥልና ሌሎችንም ነገሮች እዚሁ ጋር መመልከት እንችላለን ያለነው 4.3 values of performing artwork of theater and film ላይ ነው እንቀጥልና ሌላውን ነገር እንመልከት እንግዲህ በጣም አስቸጋሪ ካልኳቸው ነገሮች ውስጥ አንደኛው ረመይ ነው እንደዚህ አይነት በጣም ሰፋፊ የሆኑ ፓራግራፎች ያሉበት ሴንቴንሶች ያሉበት ነገር ነውና እሰኛውንም በተወሰነ መልኩ ከፋፍለን ለማየት እንሞክራለን ምን ይላል ይሄን እንዳጠቃላይ ስንመለከተው the intentions in which the artwork is done the quality doesn't end with just visual creativity it extends to the expressions and emotions that communicate the feelings from one side to other representing the views of the viewers and vivid ideas of the crowd in the form of art that is not only called for attention but also arouses emotions of the audience ይህንን ጠቅለል አድርገን እስቲ ከፋፍለን እንመልከተው መጀመሪያ intentions in which the artwork is done ይላል ከዛ ውጪ ምን ይላል ከታች the quality doesn't end with just visual creativity አንደኛ አርትወርኩ intention የተሰራበት ዓላማው purpose እዛጋ ብቻ አይበቃም ከዛ ውጪ quality እሱም ላይ እንደዚሁ አይበቃም ከዛ ይቀጥልና it extends to the expression and emotion ሰው ላይ የሚፈጥረው emotion ስሜትስ ምንድነው you see ከዛ ከታች የምናየው ሰፋ ያለ ሴንቴንስ አለ that communicates the feeling from one side to another feelingዎችን ማጋባት አለበት ለምሳሌ የሚያዝን ገጸ ባህሪ ስናይ እኛ ማዘን መቻል አለብን feeling ማስተጋባት መቻል አለበት feeling ሊጋባ የሚችለው ደግሞ ሁሉም ነገሮች እዛጋ visually የሆኑ ነገሮች አንደኛ ሲዋሃዱ ብለናል ቀደም ሲል ከመዋሃድ ባሻገር ደግሞ realism የሆነ touch ሊኖራቸው ይገባል በዛን ሰዓት communicate እናረጋለንኛ ምላሽ እንሰጣለን communicate ማድረግ ማለት ተመልካቹ ምላሽ ሲሰጥ ማለት ነው ፊልምን ያያየን ምላሽ በሚያሳዝነው እናዝናለን you see በሚያስቀው እንስቃለን በሚያስደስተው እንደሰታለን የሆነው ምላሽ እንሰጥ ነው communicate ያደረግነ ነው ማለት ነው እንደ አጠቃላይ ይሄንን ሴንቴንስ ብናየው ይሄንን ይሰጣናል ከዛ ውጪ ከታች ምን ይላል representing the views of the views የተመልካቹን ስሜት represent ያደርጋል ምክንያቱም ተጋቢ ስለሆነ communicate ስለሚያደርግ ማለት ነው እንደ አጠቃላይ እዚህ ጋር ያለውን ሴንቴንስ ብንመለከተው አንድ የጥበብ ስራ የተሰራበት ዓላማ ጥራቱ በመስላዬ ፈጠራ ብቻ አይበቃም ነው ከዛው ጨው ደምን ይዳል ያገላለጽ ሁኔታዎችና የሚፈጥረው ስሜት ድረስ ይዘልቃል ስሜቶችን ከአንድ ወገን ወደ ሌላው የሚያስተላልፍ የተመልካቹን አመለካከቶችና ሐሳቦች የሚወክልም ነው በተጨማሪም ደግሞ ከዚህ ሌላ ትኩረትም የሚስብ ብቻ ሳይሆን የተመልካቹን ስሜት የሚቀሰቅስ የጥበብ ውጤት መሆን አለበት ነው የጥበብ ውጤት ዝም ብሎ አይቀርብማ communicate siyaderg yehnen effective federal malatno. Okay? Katach and artists who can understand that kind of emotional pressure can succeed in giving out the right message to the viewers. And the and artist demo yehnen etbab sra misara saw malatno. Yehnen communication betamelkachna betbab sraw mahal yallon communication baagba betereda artist በደም ባድርጎ ይሰራዋል ሜሴጁ ሚኖረው መልእክት በደም ባርጎ እንዲተላለፍ አድርጎ ይሰራዋል ምክንያቱም ስለተረዳው እንዲተላለፍ አድርጎ ይሰራዋል ማለት ነው ወይንም በሌሎቹ የጥበብ ስራዎቹ ላይ በደም ባርጎ ያስገባዋል ማለት ነው ኦኬ እንቀጥልና ሌላውን ነገር ደግሞ እንመልከት ኦኬ ቀጥለን ስንመለከት እዚህ ጋር እንግዲህ የምትመለከቷቸው ሁለት በቀይ የተጻፉ ሴንቴንሶች አሉ ከላይ አንዱ ላይ ደግመውት ነው ድጋሚ ነው እዚህ ጋር ያመጣቸው ሁለቱንም ሴንቴንሶች ሁለተኛው ላይ ተወሰኑ ቃላትን ጨምረዋል ምንም ለውጥ የሚፈጥር ነገር አይደለምና ቀጥታ ቀጣዩን ነገር እንመልከተው ከታች የምትመለከቱት ምን ይላል The beauty and gracefulness are the basic and specific aesthetic properties that determine the meaning of the work እንግዲህ ውበትና gracefulness gracefulness ማራኪነቱ ነው ያንድ የአርት ስራ ፊልም ሊሆን ይችላል ለምሳሌ የዛ ፊልም ተመራጭ የሚያደርገው ምንድነው ዛ gracefulness እንዲሁም ውበቱ በውስጥ የሞላ ውበት ደግሞ ያ የአርት ስራ ያ ፊልም meaning እንዲኖረው ትርጉም እንዲኖረው አንድ property አንድ መለኪያ ሆነው የሚያገለግሉ ናቸው ነው ኦኬ ስለዚህ አንድ ፊልም ላይ ያንን ፊልም meaningውን ወይንም የዛን ፊልም ትርጓሜ ውበቱ እንደዚህ ነው የፊልም ጣዕሙ እንደዚህ ነው ብለን እንድንናገር የሚያደርጉን ሁለቱ ነገሮች እዛ ፊልም ውስጥ የገቡት ቢዩቲና ግሬስፉልነስ ናቸው የዛ ፊልም ውበትና ማራኪነት ደግሞ ፊልሙ ላይ ውሳኔ እንድንሰጥ ሚኒንግ እንድናወጣ የሚያደርጉን ፕሮፐርቲስ ወይን መለኪያዎች ወይን ማሳያዎች ናቸው ማለት ነው ኦኬ በነገራችን ላይ እዚህ ጋር ይሄ መጨረሻ ላይ መታየውም ሴንተንስ ኋላ ላይ ተደግሟል ወደታች ወረድ ብለን እናይዋለን የተደጋገሙ ነገሮች ስላሉበት ማለት ነው ኦኬ ኤኒዌይስ እንቀጥልና እስቲ ሌሎችን ነገሮች ደግሞ እንመልከት እዚህ ጋር ስንመጣ ምን ይለናል in line of aesthetic application on films aesthetic theory of films is the exertion of specialists stipulating the frameworks of cinematic censure spanning intercontinental wide connecting with cross-cutting issues like HIV AIDS corona war and etc ተግለለ ባለመልኩ ይህን ሴንቴንስ ብንመለከተው በፊልም ላይ ባለው የውበት አተገባበር መሰረት የፊልም ውበት ጽንሰ ሐሳብ በአህጉር አቀፍ ደረጃ የሲኒማ ሂስን ወይንም የሲኒማ ሂስ ማዕቀፍን ወይንም ግብአትን በሚደነግጉ የፊልም ስፔሻሊስቶች መሰረት የሚዋቀር ነው የአፍሪካን ፊልም ለመገምገም ራሱን የቻለ መለኪያ ያለው የአውሮፓን እንደዛው የተለያየ የኤዥያንም የአሜሪካንም ምክንያቱም እዛ ፊልም ውስጥ ወይንም አንድ የፊልም ጥበብ ውስጥ intercontinental widely ተጽኖ የሚፈጥሩ ነገሮች መግባት መካተት ስላለባቸው ማለት ነው ኦኬ እነዚህ intercontinental ይሆኑ of course አንዳንዴም world wide ይሆናሉ ነገሮች ምንድነው ለምሳሌ HIV AIDS በተመለከተ ኦኬ ኮሮናን በተመለከተ ጦርነትን በተመለከተ የመሳሰሉት ነገሮች በተመለከተ ፊልሞች መያዝ አለባቸው ይህ የሚይዙት ነገር ደግሞ intercontinental ፊልሞችን ሂስ የሚያደርጉ ሰዎች ከሚመለከቷቸው ነገሮች ውስጥ አንደኛው ነገር ነው ማለት ነው ኦኬ እንቀጥል ከታች ምን ይለናል Aesthetics and cinema which is film or video is defined as a metaphysical aspect of creative skills aesthetic እና cinema ወይንም ፊልም እና ቪዲዮ ማለት ነው የፈጠራ ችሎታ ጽንሰ ሐሳብ መልክ ሆኖ ተገልጿል ነው ሲኒማው ላይ ፈጠራ የሆነ ነገር አይጠፋም እንግዜም ያ ፈጠራ ከሲኒማው ጋር ይቆራኛል ፈጠራን መግለጽ ምክንያቱም አንድ ፊልም ስንሰራ የተደገሙ ነገሮችን የተደገሙ ቴክኒኮችን ላንጠቀም እንችላለን ሁሉ ጊዜም አዳዲስ ነገሮችን እየፈጠርን እንሰራለን ኦኬ ያ ነው ፈጠራ ኤስቴቲክ የምንለው ውበቱን በዛ ውስጥ እናወጣዋለን ማለት ነው ስለዚህ ሲኒማና ኤስቴቲክ በጣም የተቆራኙ ነገሮች ናቸው አንድ ናቸው ሁለቱ ምን ጊዜም ፊልም ስንሰራ ፈጠራን መጠቀም መቻል አለብን እንዴት ነው ካሜራችን ምን ተጠቀመው የተለያዩ የቀረጻ አይነቶች እንዴት ነው ልናወጣም እንችላለን ድምጽ እንዴት ነው እናስገባው ላይቲንጉ እንዴት ነው የሚለው ነገር በፈጠራ የታሸና በዛ ፊልም ውስጥ የተካተተው ታሪክ ለመግለጽ በሚያገለግል መልኩ ፈጠራዊ የሆኑ ነገሮችን አክለን ስናቀርበው ፊልማችን በፈጠራ የታሸ ኤስቴቲክ የሆነ ውበት ያለው ነገር ይሆነልናል ማለት ነው ኦኬ ስንቀጥል ከታች ምን ይላል It is source of determination was the contemporary upswing fascination of methodical thinkers concerning phlegmatic insinuations እንዳጠቃላይን ብንመለከተው ለዚህም መነሻው የወቅቱ የዘርፉ ባለሙያዎች contemporary የሆኑ የፊልም ባለሙያዎች በሚያቀርቡት ጥልቅ እሳቤ ላይ መመርኮዙ ነው فيلمن بفترة جبناو عندي ما عارفنا جروش علوت عندنا المعدرجن زمنا يهونو يفيلم تينكرز وينم أصابيوش وينم يفيلم تمرة ماريوش يعني النجار ماجنت سيشلونه زا فيلم وست يتنتم فيلم عم تتنك زين أو جرلا أنا ودا درين شلال ممكن عندنا يالله فيلم لما سرعت مياجنيوس ماتيريال أهون لايك هاللو قال يجناين شلالر ስለዚህ ያንን በዛን ለቀዋለን ኮንቴምፖራሪ የሆነውን ወቅታዊ ዘመናዊ የሆነውንም ስንለካ አሁን ላይ ካሉት ጋር አድርገን እንለካለን ማለት ነው ኦኬ ስንቀጥል ከታች ምን ይላል this focuses on the core subject within cinematic suppositions and requisitions of the mainstream outflowing in aesthetic down to particular exhibition of a certain motion picture የርዕሰ ጉዳይ በፊልም ጽንሰ ሐሳቦችና ሰፊ ተቀባይነት ባለው የባህል ፍላጎት ላይ ያተኮረ ሲሆን በተወሰኑ ፊልሞች ላይ የሚስተዋል ኪናዊ ውበት ነው የባህል ፍላጎት የተመልካቹ ፍላጎት ምንድነው ምንድነው ማየት የሚፈልገው ያንን ነገር በፈጠራ አጅቦ አቅርቧል ወይ ከላይ ያልናቸው ቢዩቲ ኤንድ ግሬስፉልነስ ውስጡ ገብተው ከኦዲየንሱ ፍላጎት ጋር ተጣምረው ሲቀርቡ በአግባቡ ማሳየት ይችላሉ ግዚያቸውንም ያሳያሉ እንዲሁም ደግሞ የሰሪዎቹን የፈጠራ ብቃትን ማሳየት ይችላሉ ማለት ነው ኦኬ እንደተቃላይ እዚህ ጋር ያለው ነገር ይሄን ይመስላል እስቲ እንቀጥልና ሌሎች ነገሮችን ደግሞ እንመልከት ያለነው 4.3 values of performing artworks of theater and film የሚለው ላይ ነው እንቀጥልና እንመልከት ምን ይላል a cinematic motion picture is frequently subsumed with artistic method nevertheless it does not completely designate identical territory የፊልም ጥበብ ብዙውን ጊዜ በጥበባዊ ስልትነቱ ይገለጻል ነገር ግን ሁሉ ጊዜም ተመሳሳይነትን ይዞ የሚቀርብ አይደለም የፈጠራ ስልትን ይዞ መምጣት ማለት የፊልም ጥበብ ላይ ያለው የፈጠራ ስራ አንድ ቦታ የቆመና የተገደበ አይደለም ሁሉ ጊዜም አዳዲስ ነገሮች ይመጡበታል ነው ኤስቴቲክ ሜተዱ አለ ፊልምንም እናቀርብበት ኦፍ ኮርስ ፍሬምወርክ አለና እዛ ፍሬምወርክ ውስጥ ህጉን ተከትለን ፈጠራን እናስገባበታለን ያ ፈጠራ ህግን የተከተለ መሆን አለበት ያ ደግሞ ስካውን በተሰሩ ፊልሞች ላይ ታጥሮና ተገደበ የተቀመጠ አይደለም ሁሉ ጊዜም ፈጠራ አለ በውስጡ አይገደብም ማለት ነው ኦኬ እንቀጥል እዚህ ጋር ምን ይላል the film theory in terms of its lineage is relatively a focal target of an adomination relating to approximations undesignated to the films and may emanate from a firm hand domination not covered from its inner core of sphere ባጭሩን ብንገልጸው ቀለል ባለ መልኩ የፊልም ጽንሰ ሐሳብ ብዙውን ጊዜ ያለ ግልጽ ማስረጃ ስለ ፊልሞች ግምታዊ አስተያየት የሚሰጥ በመሆኑ ይተቻል ነው ምናልባትም ይህ የመጣው የፊልሙ ማህበረሰብ አካል ያልሆኑ ሰዎች በሚፈጥሩት ተጽዕኖ ሊሆን ይችላል ነው እዚ ፊልም ላይ ብዙ ጊዜ ፊልምን በደንብ በማያውቁ ሰዎች ይተቻል የፊልሙ ብቃት የአንድ ፊልም ብቃት ያ የሚተችበት ምክንያት ደግሞ ያን ነገር የሚተቹ ሰዎች ስለ ፊልም ብዙ ዕውቀት የሌላቸው ምክንያቱም ፊልም ዓለም ላይ በነገራችን ላይ በጣም አስቸጋሪው ነገር ምንድነው ባለሀብቱና ባለሙያው የሚያደርጉ ክላሽ ነው አይደል የፊልምን ተጽዕኖ የሚፈጥረው ኢንዲፔንደንት ፊልም ኢንደስትሪን ለምሳሌ አሜሪካ ውስጥ የፈጠረው ባለሙያውና ገንዘቡን የሚያወጣው ሰው ባለመጣጣማቸው ነው ባለሀብቱ የሚፈልገው ገንዘቡን አውጥቶ አትርፎ ገንዘብ ማግኘት ነው ባለሙያው ደግሞ የሚፈልገው ፈጠራዊ የሆኑ ነገሮችን ተጨንቆ ተጠቦ ፈጠራ ጨምሮ ውበት ያለውን ነገር ማውጣት ነው ስለዚህ እነዚህ ገንዘብ ያላቸው ሰዎች የሚያቀርቡት ትችት ለፊልሙ አንድ ተግዳሮት ሆኗል ነው ኦኬ እንቀጥልና እንመልከት ሌላውን ነገር ኦኬ እንግዲህ ቀደም ሲል ብያችኋለሁ እዚህ መጽሐፍ ላይ በጣም ሰፋፊ የሆኑ ነገሮች አሉበት ለምሳሌ እዚህ ጋር የምትመለከቱት አንድ ሴንቴንስ ሆኖ የቀረበ ነገር ነው በጣም ሰፊና ረጅም ነገር ነው ኤንዌስ እንየው ምንድነው የሚለው it is a presentation of a much broader demonstration of the two fusion of arts which are film and television production ማለት ነው itself using a myriad of incorporated methods techniques manpower devices apparatus and even the participation of literature in terms of cinematic screen writings particularly in intellectually writing the movie lines scripts and storyboard frameworks ሁለቱ የጥበብ ዘርፎች ፊልምና የቴሌቪዥን ፕሮግራም ዝግጅቶች ማለት ነው እጅግ በርካታ የሆኑና የሚወራረሱባቸው ዘዴዎች ቴክኒኮች የሰው ኃይል ቁሳቁሶች መሳሪያዎች እንዲሁም ከስነ ጽሑፋዊ ይዘት አንፃርም ምሁራዊ የፊልም ድርሰት አጻጻፍን የሚጋሩ የጥበብ ዘርፎች ናቸው ፊልም ሰርተን ስናወጣና አንድ የቴሌቪዥን ፕሮግራም ሰርተን ስናወጣ ሁለቱ የሚወራረሷቸው ብዙ ነገሮች አሉ አሰራር ዘዴውን ስነ ዘዴውን ይከተላሉ ሁለቱም ቴክኒኮቹ ተመሳሳይ ናቸው የምንጠቀማች የሰው ኃይል ዳይሬክተር አለ ሜካፕ ምናምን ምናምን የሰው ኃይልም ተመሳሳይ እንጠቀማለን ቁሳቁሶች ለማይክራዝ ምን ለማለት የምንጠቀማቸው ቁሳቁሶች እንዲሁም ደግሞ ጽሁፋዊ የሆኑ ነገሮች ምክንያቱም ቴሌቪዥን ፕሮዳክሽን በአግባቡ ይሰራ ከተባለ መጀመሪያ ምን ሊዘጋጅለት ይገባል ስክሪፕት ሊዘጋጅለት ይገባል ዋና ልዩነታቸው ሊሆን የሚችለው ምንድነው ፊልም ላይ ሲሆን ድርሰቱ ህጣራዊ ድርሰት ሆኖ ይቀርባል በአብዛኛው ቴሌቪዥን ፕሮዳክሽን ከሆነ ግን አንድ እውናዊ የሆኑ ነገር ነው በቴሌቪዥን የሚያሳየናል ከዛው ጪ ፕሮዳክሽን ግብአታቸው ግን ሁለቱም ኦልሞስት ተመሳሳይ ናቸው ማለት ነው ኦኬ እንቀጥል ከታች ምን ይላል plus add to that the ability and skills and the talents of the actors and staffs and directors involved in the making of a particular motion picture ከዚህም በተጨማሪ ደግሞ አንድን ተንቀሳቃሽ ፊልም በመስራት ረገድ የተሳተፉ ተዋንያን ሰራተኞችና አዘጋጆች ያላቸው ችሎታና አቅም እንዲሁም ተስጦ የሁለቱ የጥበብ ዘርፎች አንድነት ማሳያ ነው of course television production ላይ ተዋናይ የለም ማለት ግን እዛ ላይ አቅራቢዎቹ እንደ አንድ ገጸ ባህሪ ነው የሚወሰዱት of course ገጸ ባህሪ ምን አባይ ነው ነገር ግን የሚያቀርቡ ሰዎች ናቸው የነሱ ብቃት ስለሚወስነው ፕሮዳክሽኑ ፊልም ላይ ስለመጣ አክተሮቹ አቅራቢዎቹ ቴሌቪዥን ፕሮዳክሽን ላይ ስለሚሄድ ኦኬ እነዚህን ነገሮች በሙሉ ይወራረሳሉ ስታፍ አለ የፊልም ስታፍ የአንድ ፕሮዳክሽን ስታፍ አለ ቴሌቪዥን ፕሮዳክሽን ላይ ስታፍ አለ ዳይሬክተር ቀደም ሲል ብለናል ሁለቱም ላይ አለ ስለዚህ እነዚህ ሁለቱ ነገሮች እነዚህን ነገር ይወራረሳሉ ነው ኦኬ ስንቀጥል ምን ላይ እንመጣለን Just like a marriage of two pillars of art, this union of the aesthetic and the film theory in a cinematic movie. Like in the end, the art, the cinema, ሁለት ወሳኝ ነገሮች ጋብቻ ሁሉ እነዚህ ሁለቱ የቴሌቪዥንና የፊልም ፕሮዳክሽኖች ማለት ነው በጣም የተቀራረቡ የተወራረሱ ነገሮች ናቸው የሚወራረሷቸው ነገሮች ስላሉ በኤስቴቲክ ቫልዩ እንዲሁም በፊልም ቲዮሪ አንፃር ሁለቱ የተቆራኙ ናቸው ይህ ቁርኝት ደግሞ ልክ እንደ ተላልቅ የጥበብ ዘርፎች እንደሚፈጽሙት ጋብቻ አይነት ነው ቁርኝታቸው በጣም የተበቀ ግንኙነት አላቸው ማለት ነው ኤስቴቲክን በመፍጠርም በፊልም ቲዮሪም ማለት ነው ኦኬ እንቀጥል ከታች ምን ይላል A film can be said as a magnanimous poll to various servants of arts itself ፊልም እንደ አጠቃላይ ብንመለከተው ልዩ ልዩ የጥበብ ባለሙያዎች ያሉበት ወይ የተጠራቀሙበት ዘርፍ ነው ፊልምን ለመስራት በተለያየ ዘርፍ የሚመጡ ሰዎች አሉ አይደል ፕሮዳክሽን ማናጀሮቹ ሜካፕ አርቲስቶቹ ላይት ማኖቹ ሳውንድ ማን ምናምን ያለ እነዚህ magnanimous pool የተለያዩ ባለሙያዎች ጥርቅም መሆኑን ለመግለጽ ነው እዚህ ጋር በቀይ የተሰመረበት ምንድነው የሚለው and some of the films listed ይላል ይሄን ጽሑፍ የወሰዱት ከሌላ ነገር ላይ ነው እዛ ነገር ላይ ምን ተጠቅሷል ፊልሞች ተጠቅሰዋል በጣም ምርጥ የሚባሉ ምን ጊዜም ለማስተማሪያ የሚያገለግሉ ተብለው Of course, I'm masayachuallo katiye. And some of the films listed have made their memorable mark as aesthetic films in the cinema of world. Ba'alam cinema yesene wibet megelecha west yerasachon ashara yasadderu mittawes memorable mark min gizim liwesa yemichil ashara yasadderu ፊልሞች ናቸው የተዘረዘሩት ይላል ያው ዝርዝሩ ዛው ዋናው እንት ላይ አለ ነገር ግን እኔ አሳያችኋለሁ እዚህ ጋር ቀጥለን ከታች እዚህ ጋር በቀይ የምትመለከቱት ከላይ ያልነው ነው የተደገመ ነው ቀደም ሲል ብያችኋለሁ ከታች ይደገማል ያልኳችሁ እዚህ ጋር the beauty and gracefulness የሚለው የተደገመ ስለሆነ እሱን እዚህ ጋር ማንሳት አይጠበቅብንም እንቀጥልና ምን እንመልከት ቀደም ሲል ያልኳችሁ films that have made a memorable mark as aesthetic masterpieces in the world cinema and are often used to teach films በዓለም የፊልም ታሪክ ውስጥ የራሳቸውን memorable mark ወይንም የራሳቸውን ትልቅ አሻራ ያሳደሩ እንዲሁም ደግሞ በብዛት ፊልም የፊልም ጥበብን ለማስተማር አገልግሎት ላይ የሚውሉ ፊልሞች አሉ ኦኬ እነዚህ ፊልሞች እዚህ ጋር of course ብዙ ናቸው እኔ 10ን የምንጊዜም እምላቸው መርጬ እዚህ ጋር አሳያችኋለሁ እንግዲህ እድሜያችሁን የሚመጥን ከሆነ እናንተም ልታዩዋቸው ትችላላችሁ ፊልሞቹን ማግኘት የምትችሉ ከሆነ of course ጥንት ላይ ያሉ ከሁለቱም ነው ለመውሰድ የወሰድኩት አብዛኞቹ ፊልሞች በነገራችን ላይ ማስተማሪያ ሆነው የሚያገለግሉት ጥንት ላይ የተሰሩ ፊልሞች ናቸው ነገር ግን ዘመናዊ ፊልሞችም አሉ እነሱን እናያቸዋለን 10ን ብቻ እንመልከት ኦኬ እስቲ እንቀጥል what is the first one የመጀመሪያው Citizen Kane ነው 1941 በነገራችን ላይ እዚህ ጋር መጠቅስላችሁ አመተ ምህረት በሙሉ በአውሮፓውያን አቆጣጠር ነው So the first one, Citizen Kane, as Rasting Arban Light Serrano, direct Hadragodamo, Orson Welles. Hulatanya Lai Menayo, 2001: A Space Odyssey, as Rasting Selsasament Light Serrano. Stanley Kubrick, no, direct Hadrago. Senkatel Sostanya Lai, The Godfather, as Rasting Sabolet Light Serrano. Francis Ford Coppola, direct Argota. Aratanya Lai Selmeta, Mirror, as Rasting Sabamist Light Serrano, Mirror. Andrei Tarkovsky, director Gotal, Mirror. Amistenya Lemeneo, The Blade Runner, as Ratin Samanole Telet Serrano. Ridley Scott, director Gotal, Blade Runner. Okay? In Catalana Catauch in the Mercatacho, Amistun Dagmo. Sedistenya Lay, Pulp Fictional, as Ratin Sanara Telet Serrano. Quentin Tarantino, director Gotal. Sabatenya Lay, Eternal Sunshine of the Spotless Mind. Letishi Aratelet Serra Filmina. Michael Gondry, director Gotal. Zigam Melekatut, comedian Jim Carrey, Sarto Batalzi Filmle. Jim Carrey Griau, by comedies Rauch Webzat and Nakualana. Susarabe Filmna, Eternal Sunshine of the Spotless Mind, Ulet Sharat. Sementanyale, Pans Libernezal, Ulet Shisadistate Serrano. Guillermo del, director Gotal. Zetananyale Meneo, Ulet Shasrarat Let Serrao, The Grand Budapest Hotel. Wes Anderson, director Gotal, The Grand Budapest Hotel. Asranyalai Parasite alle. Hayas Razdangila recently, Hayas Razdangila, Zilay Taxlachumichila example. Bong Joon-ho, director Gotal, Parasite. Ndatakale Nazi filmoch asuru filmoch, filmin la mastamar. Ye film aesthetics bedem betagelles abacho. Bzu technicochin tatakmo yeserwacho. Babzu gornacho. Mirt yemibalu filmoch nacho. Kagenyachun admiachun limet and Michel Corner. PG Aitachu, parental guidance in Oracho Lulum Filmoch, as soon as Aitachu, Mimet and Kona, Might Chilla Lachu Marathon. Okay? Anyways, what are the Launagar and Cattle and Adamo and the Melcat? Okay. Menilal Sinkattel, it is also a set of guidelines or principles that are concerned with the nature and appreciation of beauty in art. And that a guideline principle Udamo, Yemia Orao, Siletefetron appreciation of beauty in art by artist alone with it. እና ተፈጥሯዊ አገላለጹን የሚመለከት ነው ይሄ ኤስቴቲክ የምንለው ተደጋጋሚ የሆኑ ነገሮች ናቸው of course አዲስ ነገር አይደለም እንቀጥልና ከታች ስናየው ወደ ቲያትር ይመጣል እስካሁን ድረስ ያየናቸው ፊልሞች ናቸው ወደ ቲያትር ይመጣና ደግሞ ቲያትር by itself is an art that includes different mediums of art such as play director play acting play criticism designing and all aspects about theater production ቲያትር እንደ አንድ የአርት Medium boast የሚይዛቸው የራሱ የሆኑ ነገሮች አሉ ዳይሬክተር አለው የቲያትሩ አክተሮች አሉ አክቲንግ አለ የቲያትሩ አክቲንግ ከፊልም የሚለየው እንዲሁም ቲያትር ክሪቲሲዝም አለ ሂስ ዲዛይን አለው ራሱን ይቻላል እንዲሁም ፕሮዳክሽን አስፔክቶች የፕሮዳክሽን ግብአቶች ላይቱ ሳውንዱ የመሳሰሉት ሜካፑን ኮስቹሙን የራሱ የሆኑ ነገሮች አሉት የራሱ መገለጫዎች አሉት ነው ቲያትር በራሱ Okay, Sinkatel Katachmanilal. On the other hand, theater is a collaborative art form which combines words, voice, movement, visual element to express meaning. Belila melkus in the melekato. Theater bows to yemiak and a jacho nagaruchalut. Of course, film lam tamasa senegarn. Theater miak and a jacho nagaruch, word al legets abariatu minagarus nagar. Voice al legets abariatu dims. Actaruchus sitawunu yeminagarut dims. እንዲሁም የማጀቢያ ድምጾች ሙቭመንት አለ መድረክ ላይ ምናየው እንቅስቃሴ ቪዥዋል ኤሌመንት አለ እዛ ጋር ምናየው ነገር በሙሉ መድረክ ላይ ምናየው ነገር በሙሉ እነዚህን ሁሉ ነገሮች ተጠቅሞ ምን ያሳየናል ኤክስፕረስ የሚያደርግልን ሚኒንግ አለ አንድ ትርጉም ይሰጠናል ማለት ነው ለምሳሌ የምሽት ድባብን ለማሳየት ድምጽ የሚገባ የምሽት ድምጽ አለ መብራት አጠቃቀሙ አለ የገጸ ባህሪያት እንቅስቃሴ አለ እነዚህን አቀናጅተን የምሽት ድባብን ፈጥራለን በዛው ውስጥ ሚኒንግ እናወጣለን ማለት ነው ኦኬ ይህ የቲያትር መገለጫ ነው ማለት ነው ስንቀጥል ምን ይለናል the field of theater encompasses not only live improvised and scripted works theater ተጽፎ የቀረበ የተጠናን ነገርና እዛውም አንዳንድ improvised ተደርጎ የሚቀርብ ነገርም ብቻ አይደለም የሚይዘው ከዛም ባሻገር የሚሆኑ ነገሮች አሉት ነው እንቀጥል Aesthetics in art reflect overall value of a society. የተጠና የተጻፈን ነገር መድረክ ላይ ከማቅረብ ባሻገር ደግሞ ማህበረሰባዊ ቫልዩ ወይንም ዋጋ ያለውን ነገር ማቅረብ አለበት That's one part of the theatrical aesthetic. An artist of theater, artist of theater menelajo, actor salu, actress salu, director salu, playwright ala, designer ala. Playwright, la theater zafin. Artists of theater menelacho nazi yetababale muyawoch. Societal yohone mahaberesaba yohone value mautat mechal alabacho. Just yohone so fatnoto medreklay manebne bichasa on theater. Mahaberesaba agelglot mahaberesaba tekemi alom neger makrab alabacho no. Kazavet Jamari Katach Manila. Challenges traditions and advances on audience's thinking through quality of dealing or abstraction. Yetamel Kachu, Amelekakatin, Lianis Emichel, Lifatin Yemichel, Tamelkachu Ndimaramer, Liader Yemichel, Wenmi Migaba. Advanced Yohonan Nagar, Makrab Machala Labacho. Kadamsilindano just andin so hakrabo, Atneto Makrab Saihon. ማህበረሰባዊ ቫልዩ መቅረብ አለበት ያ ነው ኤስቴቲክ የምንለው ቲያትር ውስጥ ያ ደግሞ የኦዲየንሱን አመለካከት የሚያርቅም የሚፈትንም የሚያመራምርም መሆን አለበት ማለት ነው ኦኬ እንቀጥል ስንቀጥል ምን ይለናል performing arts as aesthetic whether or not encountered as beautiful the performing arts exist in relation to beauty centered values such as creativity imagination playfulness balance coherence meaningfulness and so forth performing art theater ngri performing art ነው አይደል እንደ performing art aesthetic እንደ ክወናዊ ጥበብ ስነ ውበት መገለጫ በቲያትር ውስጥ ማለት ነው ውበትን መያዙ እንዳለ ሆኖ በዛ ውበት ውስጥ ደግሞ መግባት ያለባቸው ነገሮች አሉ ውበት አለው የቲያትር ስንል በምንድነው የሚገለጸው ያ ውበቱ ነው አንደኛ ክሬቲቪቲው ፈጠራው እዛ ውስጥ አዲስ ነገር ለማሳየት ወይ የተለየ ነገር ለማሳየት ምን ፈጠራ የሆነ ነገር ተጠቅመዋል ክሬቲቪቲ ኢማጂኔሽን አለ ከዛው አድማሳችን አስፍተን አስበን የምናቀርበው ተመልካቹን በዛ መልኩ አድማሱን የእይታ አድማሱን እንዲያሰፋ የሚያደርግ መሆን አለበት playfulness በደንብ የሚጫወት መድረክ ላይ ባላንስ በተለያዩ ነገሮች መሃል ባላንስ ማድረግ አለበት አንዱን ነገር ብቻ መጨቆን የለበትም coherence consistency ነው መሃል ላይ ዝም ብሎ ትዊስት የሚያደርግ የሚቀያየር ነገር መምጣት የለበትም ከተቀያየረም ምክንያት እየቀረበ ነው መሆን ያለበት meaningfulness ትርጉም ያለው መሆን አለበት ለተመልካቹ ትርጉም አልባ ከሆነ ሰውን ስለሚያሰለች ከዚህም በተጨማሪ ሌሎችም ነገሮች አሉት ነው ኦኬ እንደ አጠቃላይ ይህን ሴንተንስ ብንመለከተው አጠራርገን የቲያትር ተቀዳሚ ነገሩ ተተግባሪ ወይንም ክወናዊ መሆኑ ነው ነገር ግን ተግባራዊነቱን የሚያሟሉ ነገሮች መያዝ አለበት creativity imagination playfulness balance coherence meaningfulness yalnacho okay bachiro hin imeslal sinqatel katach min yilal concerning abstraction the specific qualities of theater distinguish itself from any other literary genres abstractionen win wesebseb yale negerin kemakrab antsar degmo theater gerelochu milleyibet rasun yechale sine tsuufawi zerf alle win sine tsuufawi melk allo kelelochu milleyibet malat Of course, theater is sense of and the film answer. Film ላይ ለምሳሌ ከሴቲንግ አንፃር ለምሳሌ በእናየው ቲያትር ላይ ሴቲንጋችን ገደብ አለበት። ፊልም ላይ ግን ገደብ የለብንም ማለት እሺ ሊተራሪ ጀነሩ የቲያትር ይለያል ማለት ከዚህ ነገሮች አንፃር ነው። እና አንድ ኳሊቲ የቲያትር ጽሁፍ ኳሊቲ የጽሁፍ ሂደቱ አጻጻፉ ከሌሎቹ ጀነሮች ወይንም አይነቶች ለየት ያለ መሆኑ ነው። ይሄንን በተመለከተ ከታች ምን ይላል? As a theater presupposes performance and adapted reason, it must contain the factors that make it playable. ቲያትር performance አለው ያለምንም ጥርጥር ተተግባሪ ነው ክወናዊ ነው ክወናዊ ከመሆኑ አንፃር ጋር ተያይዞ ደግሞ playable just መድረክ ላይ በአግባቡ የሚሰራ ሆኖ መቅረብ መቻል አለበት ያንን ነገር መያዝ አለበት ውስጡ ለምሳሌ ቲያትር ላይ ባቡር ብለን ብንጽፍ እንዴት አርገን ነው መድረክ ላይ እናመጣው ፕሌያብል አይደለም ማለት ነው መኪና አውሮፕላን ምናምን ብለን ብንጽፍ ኦፍ ኮርስ ኦፍ ስቴጅ አርገን ካልሰራ ነው ድምጹን አስገብተን አውሮፕላን መጣ ምናምን ወይንም ሌላ ነገር መጣብለን ካልሰራን በቀር መድረክ ላይ ማምጣት የሚያስቸግሩ ነገሮችን መጻፍ አንችልም የለብንም ከጻፍን ደግሞ ፕሌብል አይሆንም ምክንያቱም ቲያትር ፐርፎርማንስ ፐርፎርማብል መሆን አለበት ያለ ምንም ጥርጥር ፐርፎርማብል ነው ያንን ነገሩን ደግሞ ማሳየት መቻል አለበት ነው መተግበር አለበት የሚጻፈው ነገር በሙሉ ኦኬ ባጭሮይን ይመስላል ኦኬ እንቀጥልና ሌሎችን ነገሮች ደግሞ እንመልከት እስቲ ስንቀጥል ምን ይላል The aesthetic constitutions of a theater and the characteristics of theatrical discourses, which, together with the aesthetic quality of theater as a branch of literature, make the total charm of a piece of theatrical creations. Ye theater attakalai sine tsofa yehono bahiriu be theater sra wist wannaw neger naw no atarra argen binnayo yen neger theaterin sinsera በውስጡ እናስገባቸው ኮንስቲቲዩት የሚያደርጉ ገቨርን የሚያደርጉት ነገሮች አሉት ውስጡ ፓርት ሆነው የሚገቡ ነገሮች የሚገዙት ነገሮች ካራክተሪስቲክስ አለው ራሱን የቻለ ባህሪ አለው የቲያትር መገለጫ የሆኑ ነገሮች እነዚህ ባህሪዎቹ ስነ ጽሁፋዊ ውበት ተሰጥቷቸው መሰራት አለባቸው ይህ ደግሞ በቲያትር ክሬሽን ወይንም በቲያትር ስራ ውስጥ ወሳኙን ነገር ያመጣልናል charm attraction ማለት ነው fascination ማለት ነው ቲያትሩ ሳቢ ነው ውብ ነው ምርጥ ነው አሪፍ ነው እንድንል የሚያደርገን ነገር ምንድነው ያንን መልስ ይህ ነው ብለን መልስ ስንሰጥ ያ ቲያትር በአግባቡ የተሰራ ነው ውስጡ ያሉት constitutions of a theater ምንላቸው ፓርቶቹ በአግባቡ ተሰርተዋል ማለት ነው ኦኬ ስንቀጥል ከታች ምን ይላል As a form, theater play is not really a piece of literature for reading because there are three dimensions of a play. The theater ጽሁፍ ለንባብ የሚቀርብ አይደለም. Just ታትሞ ወጥቶ ሰው አንብቦ እንደልቦለድ አንብበን ኦኬይ ብለን ምን ተው ነገር አይደለም. ተተግባሪ መሆን አለበት ብለን ነው ከላይ ይሄን ነገር የሚያሳዩ ደግሞ ሶስት ዳይሜንሽንስ አሉት ስኮፕ ጽንፎች አሉት. እነዚህ ሶስት ጽንፎቹ ምንድናቸው? ቲያትር ተጽፎ ከመቅረቡ ባሻገር ሌላ አይነት ከዛ ይበለጠ ከፍተኛ ነገር መሆኑን የሚያሳዩ ሶስት ዳይሜንሽኖች ስኮፖች ወይንም ጽንፎች አሉት እነዚህ ነገሮች ምንድናቸው እንቀጥልና እንመልከታቸው ኦኬ እንቀጥል ያለነው 4.3 values of performing artworks of theater and film የሚለው ነው so what are the three dimensions of a play የቲያትር ሶስቱ ጽንፎች ምንላቸው ወይንም ስኮፖች ምንላቸው ነገሮች ምንድናቸው ቲያትርን ከሌላው የጽሁፍ አይነት ለየት የሚያደርጉ ሶስቱ ምንድናቸው የሚለው ነገር የምናይበት ቦታ ላይ ደርሰናል so what is the first one እዚህ ጋር እንደምትመለከቱት it is literature that walks and talks before our eyes as a viewer or an audience የቲያትር ጽሁፍ እንደ አንድ የሊትሬቸር አካል ነው ነገር ግን ፍለፊታችን ላይ የምናየውና የሚያወራልን አንዳይ ታሪክ ያወራ የሚነግረን ያንንም በአይናችን የምንመለከተው ነገር ነው እንደ ተመልካች ቁጭ ብለን በአይናችን እናያለን ድርጊትን እንዲሁም የሚወራው ነገር ደግሞ እንሰማለን so theater is a literature part ከዛው ጪ ደግሞ የምናየው የምንሰማው ሚዲየም ነው ማለት ነው ይጻፋል ያ ጽሁፍ ደግሞ ተተግብሮ ያንን ተግባራ ፐርፎርማንሱን እናየዋለን እንሰማዋለን ማለት ነው so ለኦዲየንሱ የሚታየና የሚሰማ መሆኑ የቲያትር አንዱ ዳይሜንሽን ነው ማለት ነው so what is the second one እንመልከተው ምን ይላል It is not intended that the eye shall perceive marks on paper and the imagination turns them into sights or vision, sounds and actions. The text of the play is meant to be translated into sights, sounds and actions which occur literally and physically on a stage. Aynachin ወረቀት ላይ ያለውን ጽሁፍ ያነበበ just imagine የምናደርገው ነገር አይደለም ቲያትር ለምሳሌ ልቦለድ ስናነብ ድርጊቶቹ ይጻፋሉ አይደል የመጣ ከሆነ መጣ እንደዚህ ስሜቶቹ ይጻፋሉ እነዛን ስሜቶች በኢማጂኔሽን ነው ውስጣችን እናስበው ምን ላይ ልቦለድ ድርሰት ላይ ቲያትር ላይ ግን ከዛ ይለያል ድምጽ መፍጠር አለበት መሰማት አለበት አክሽኑ መታየት አለበት እሺ ከታች እንደምናየው the text of the play is meant to be translated into sights sounds and actions ጽሁፉ ላይ ያለው ያንዳንዱ ነገር እይታዊ ወደ ሆነ ነገር ወደሚሰማ ነገር ወደ ተግባራዊ ወደ ሆነ ነገር መቀየር አለበት ያ ነው የቲያትር አንዱ ባህሪ you see የሚሰራው የፕሮዳክሽን ስታፉ ወይንም ክሩ ሜምበርስ ጽሁፉን አንብበው ያንን ወደ ምስል ወደ ድምጽ ወደ ድርጊት ይቀይሩታል ስለዚህ ቲያትር የሚታይም ነው የሚሰማም ነው you see የኛው ሌላኛው ነው of course ከላይኛው ጋር almost ተመሳሳይ የሆኑ ነገሮች ናቸው ከላይም ያልነው እንደዚሁ ነው አይደል በአይን መታየት አለበት ነው walks and talks ድርጊቱ የታየ ድምጹም የሚሰማ ከታችም ስንመጣ ቴክስቱ የተጻፈበትን ነገር በሙሉ ሲጀመር ቲያትር ናሬቲቭ በሆነ መልኩ አይጻፍም እንዘለ መርካም ድሩ ምናምኑ ልቦለድ ላይ እንደሚገለጸው ቲያትር ላይ አይመጣም የቤት ውስጥ ገለጻ ሊኖር ይችላል ቲያትር ላይ ያ ገለጻ ለምሳሌ ሳሎም ቤት ላይ ከሆነ ድርጊቱ ደራሲው ሲጽፍ ሳሎም እንደዚህ የነንተና ሳሎም ቤት በዚህ በኩል ሶፋ በዚህ በኩል ምናምን ብሎ ይጽፈዋል ያንን አንብበው ሰሪዎቹ ደግሞ ዳይሬክተሩ ወይም ሌሎቹ ክሩ ሜምበርስ ወደ ምን ይቀይሩታል ወደ ምስል ይቀይሩታል ደራሲው ከውጪ የመኪና ጥሩምባ ድምጽ ይሰማል ብሎ ከጻፈ ሳውንድ ማኑ የጥሩምባ ድምጽ አዘጋጅቶ ሰዓቱን ጠብቆ የጥሩምባ ድምጽ ያሰማል እሺ ከንባብ ጋር ተያያዥነት የለውም ከተመልካቹ ጋር አንጻር ማለት ነው ስለዚህ ቲያትር ሌላኛው ባህሪ ነው ዳይሜንሽኑ ይሄ ነው ሶስተኛው ላይ ያለው ምንድነው ቲያትር ቴክስት or script is read differently it is read as something incomplete rather than as a fully rounded unit since it is only physical የተውኔት ጽሑፍ በተለየ ሁኔታ ነው መነበብ ያለበት ይህም የንባብ ዘዴው ደግሞ ቅብብሎሻዊ ይዘት ባለው መልኩ እንጂ እንደ ስድ ጽሑፍ አይነበብም ነው ምክንያቱም ተውኔት ተግባራዊ ነው በዛ መልኩ ነው የሚቀርበው ስለዚህ ተዋንያን የሚቀባበሉት ነገር ሴንስሪ ነው ለምሳሌ የዚህ ተወና ደስ አይልም ንባብ ያስመስለዋል ምናምን እንላለን አይደል አንዳንዴ በደንብ ሳያጠኑ ሲመጡ በዛ መልኩ መቅረብ የለበትም just ጽሑፉን በደንብ አጥንተው ከራሳቸው ጋር አዋህደው ተዋንያኑ እንደራሳቸው ንግግር አድርገው ነው ማቅረብ ያለባቸው ዘጋ ወክለው የሚቀርቡ ገጽ ባህሪ ስካለ ድረስ ስለዚህ ይሄ የቲያትር አንዱ ባህሪ ነው ሲነበብ እንደ ስድስት ጽሑፍ አይነበብም የራሳችን ንግግር እንደሆነ አድርገን ማቅረብ አለብን ይህ ደግሞ the third dimension of theater play ነው ማለት ነው okay ሶስቱ ባጭሩ ይሄንን ይመስላሉ so let us continue and see other things ስንቀጥል ምን ይለናል in theater a play is something a person or the audience can see as is a work of art theater አንድ ሰው ወይንም ደግሞ ታዳሚው ተመልካቹ የሚመለከተው ነገር ነው እንደ አንድ የጥበብ ሥራ የሚመለከተው ነገር ነው ይቀጥልና ከታች ምን ይላል the idea of beauty is also linked to vision making it difficult to entirely grasp the aesthetic of play performance beauty ቲያትር ውስጥ ያለ aesthetic beauty ማለት ነው ከእይታዊነቱ ጋር ሊንክ ያደረገ የተቆራኘ የተያያዘ ነው ይህም ደግሞ በአንድ ጊዜ የሆነች ቦታን ብቻ አይተን ዋው ውበት አለው ብለን እንድንወስን የሚያደርገን አይደለም ሙሉ በሙሉ ማየት አለብን ነው ምክንያቱም ቲያትር እየታየ ያለፈ ይሄዳል ካልደገምነው በቀር አንዳንዴ እንደ ሂስ aesthetic value-ን ለማምጣት በጣም ያስቸግረናል entirely grasp ለማድረግ አስቸጋሪ ነው hold ለማድረግ understand ለማድረግ ማለት ነው grasp ሰው በዚህ መልኩ aesthetic value-ን ለማውጣት የቲያትርን of course ደጋግመን ማየት አለብን ምክንያቱም beauty ውስጡ የተደበቀው ውበት በውስጡ የተሰራልን ውበት ሊንክ ያደረገው ከvision ጋር ስለሆነ እያየነው ያልፋል of course ማስታወሻ ያያዝን ምናምን በእነዚህ ደግሞ አንድ ጊዜም ብናየው በቂያችን ሊሆን ይችላል of course ከዛው እጪ ግን the idea of beauty in the theater is linked to vision ከመልከታ ከእይታ ጋር የተቆራኘ ከመሆኑ አንፃር ቲያትር ውስጥ ያለው aesthetic beauty አንዳንዴ entirely ሙሉ በሙሉ ተረርተን በአንዴ ተረርተን ለማለት አስቸጋሪ ነው ኦኬ ሲቀጥል ከታች ምን ይላል theater explores the emotions of beauty such as happiness anguish depression or anger theater explore የሚያደርጋቸው የሚያሰሳቸው ውበት ሰጥቶ የሚያቀርብልን ስሜቶች አሉ ምንድናቸው እነዚህ ስሜቶች ቲያትር ውበት ሰጥቶ የሚያቀርብልን ሃፒነስ ለምሳሌ ደስታ አንጉሽ አለ ሶሮ ማለት ነው ግሪፍ ማለት ነው አንጉሽ ሐዘን ማለት ነው ዲፕሬሽን ጭንቀት ነው አንገር ቁጣ ነው እነዚህ ነገሮች ውበት ባለው መልኩ የገጸ ባህሪያት ስሜቶች ናቸው አይደል እንግዲህ እነዚህ ያንን ውበት ባለው መልኩ የሚያቀርብልን ነው ከደስታ ጋር ምን አይነት ላይት እንጠቀም ምን አይነት ሳውንድ እንጠቀም የሰሪዎቹ ድርሻ ነው እነዚህ ነገሮች ግን ሳውንዱን አክቲንጉን ላይቱን አናቦ happiness meglets, destan meglets, mechal alebet. Yano emotional beauty in magnet menchelo. Depression anger mendezao. Sorrow hazen lemsali, anguish menelolai. Hazen beminate dims and a mengelso. Beminate brahan mengelso. Beminate acting and a mengelso. Ya, theatre explore meader gacho. Wibet mifetra bacho, mengadush nacho. Nazin semetoch. በውበት ለመግለጽ ደግሞ የተለያዩ ግብአቶችን ተጠቅመን ቀደም ሲል እንዳልነው መብራቱን ድምጹን አክቲንጉን አለባበሱን ወዘተ ማለት ነው ኦኬ so let us continue እንቀጥል እዚህ ጋር ሲመጣ ምን ይለናል it would seem more logical therefore to proceed on the assumption that a theater text written with a view to its performance contains distinguishable structural features that make it performable beyond the stage directions themselves የቲያትር ጽሑፍ ገና ከመነሻው ተግባራዊ ወይም ተተግባሪ ሆኖ መጻፍ አለበት ይህም ደግሞ ከሌሎቹ ዲስቲንግዊሽ የሚያደርገው structural feature ነው ከሌሎቹ ተለይቶ እንዲታይ እንዲቀርብ የሚያደርግ ገጽታው ነው የቲያትር ገጽታ ነው የሚጻፈው ነገር ተተግባሪ ሆኖ የሚጻፍ መሆኑ ከሌሎቹ የስነ ጽሑፍ አይነቶች ተለይቶ እንዲገለጽ ወይንም ተለይቶ እንዲታወቅ የሚያደርግ ምክንያቱም የቲያትርን ጽሑፋውን ድርሰቱን ብንመለከተው የነገር ቲያትር ነው በቀላሉ ማለት እንችላለን የነገር ልቦለድ ነው ማለት እንችላለን of course የፊልምም እንደዛው ነው መለየት እንችላለን አይደል ግን እንደ አንድ merely ብዙም ቲያትሩን ልምድ እንደሌለው ሰው ምናምን ብንመለከት የቲያትርን ጽሑፍ ባጭሩ መለየት እንችላለን አጻጻፉ ከልቦለድ የተለየ ስለሆነ ይህ ደግሞ አንዱ distinguish የሚያደርገው ወይንም ለየት እንዲል የሚያደርገው ወይንም ደግሞ ለይተን የምናውቅበት መንገድ ነው ኦኬ ይህም ደግሞ ከመድረክ ዳይሬክሽኑ ባሻገር ነው ስቴጅ ዳይሬክሽን ምንላቸው መድረክ ላይ አንድ ገጸባሪ በመና አይነት መልኩ ይንቀሳቀስ የሚለውን የሚያጠናበት መንገድ ነው አይደለ ያ ገጸባሪን ወክሎ የሚጫወተው አክተር ይሄን ነገር ሲናገር እንዴት ልንቀሳቀስ ከዳይሬክተሩ ጋር እየተናበበ የሚያወጣው የእንቅስቃሴ መስመር ነው ስቴጅ ዳይሬክሽን ከዚህም ባሻገር ጽሑፉም የሚለየው መሆን አለበት ነው ኦኬ እንቀጥል ከታች ምን ይላል consequently theater in nature is a kind of performing art ከላይም ደጋግመን ብለናል consequently accordingly ማለት ነው በዚህም የቲያትር ተፈጥሮ performing art መሆኑ ነው የሚተገበር የሚታይ የአርት ዘርፍ መሆኑ ነው ማለት ነው ኦኬ እንቀጥል ሲቀጥል ምን ይለናል the word drama is the companion of theater that shows the action or to do drama የሚለው ቃል ከቲያትር ጋር ሁሉ ጊዜ አብሮ የሚቀርብ ቃል ነው አይደል companion ነው ዘወትር አብሮት የሚመጣ ማለት ነው ከቲያትር ጋር ድራማና ቲያትር ብዙ ጊዜ አብረው ይመጣሉ of course ሁለቱ ብዙ ልዩነት አላቸው ቲያትር ስንል አብዛኛውን ነገር ስለሚያጠቃልል ማለት ነው ለምሳሌ አዳራሹን የመብራት ሲስተሙን የወንበር አቀማመጡን የመድረኩን የምናምኑን ሁሉም አጠቃላይ ግብአቱ ቲያትር ድራማ ግን ከዛ ይለያል ለምሳሌ በስራ ብንወስደው ትምርት የታችሁን ለምሳሌ ክፍላችሁን ውስጥ ለምሳሌ መማሪያ ክፍል ውስጥ ድራማ ልንሰራ እንችላለን flag ceremony የሰንደቅ ዓላማ ፕሮግራም ላይ እዛው ጋር መድረክ እንደዚህ ከለል አድርገን ድራማ ልንሰራ ቲያትር ግን ልንሰራ አንችልም መማሪያ ክፍል ውስጥ ቲያትር ልንሰራ አንችልም ለምን ቲያትር ለመባል አዳራሹም ሳውንድ ሲስተሙም ለዛ ብሎ የተሰራ ቦታ ያስፈልገናል ቲያትር ለመባል ማለት ነው ግን ሁለቱ ቃላት በአብዛኛው አንድ ሆነው ተያይዘው ይመጣሉ ይቀጥልና to make it theater the seeing place and what is done in that place is drama itself በሌላ መልኩ ስናየው ደግሞ ድራማን ቲያትር ለማድረግ የምናይበት ቦታ እንዲሁም ደግሞ እዛ ቦታ ላይ የሚቀርበው ነገር ቲያትር ያስመስለዋል ድራማ የሚታይበት ቦታው አለ ቲያትር እንዲመስልልን ብናደርገው of course ቲያትር የመሆን አቅም የለው ድራማና ቲያትር የሚወራረሱት ትርጉም መድረክ ላይ የሚቀርቡ ከሆነ እዛ ላይ ተወና የሚቀርብ ከሆነ ሁለቱ ይወራረሳሉ ትርጓሜ ማለት ነው ኦኬ ስንቀጥል ከታች ምን ይላል as an art theater is that something is seen something is witnessed እንደ አንድ የአርት ዘርፍ ቲያትር የምናየው በአይናችን አይተን የምንመሰክረው ነገር ነው ቲያትር ኦኬ ይቀጥልና መጨረሻ ላይ ምን ይላል theater is the art of making play into work specifically into a work of art. Theater and that akalai play mesrat now. We am theater ጨዋታ ምን ነው መስራት ነው ይሄም ደግሞ በተለየ ሁኔታ ደግሞ ከአርት ጋር አቆራይተን ዝም ብለን አይደለም እንሰራው ቲያትር ስንመለከታው መድረክ ላይ ገጸ ባህሪያትን የሚወክሉ ተዋንያን ሲንቀሳቀሱ ወዲያ ሲሉ እያንዳንዱ አንቀሳቃሴ ተጠንታ ነው አይደለ that's art ምን ነው ያ ነው ቅንጅትም አለ ከድምጹ ከብርሃኑ ካለባበሱ ጋር አርት የሚያደርገው ያ ነው okay ስለዚህ ቲያትር ለመባል እይታዊ ነው ከዛው እጪ ቅንጅት ያለው የአርት ዘርፍ ነው የእይታ የአርት ዘርፍ ነው ማለት ነው ኦኬ ሌላኛው ነገር ደሞን ቀጥልና እንመልከት እዚህ ጋር ስንመጣ ምን ይለናል it is exhilarating work to be sure and it usually inspires and invigorates the energies and imaginations of all who participate theater በጣም exhilarating ማለት exciting as ደሳች ማራኪ የሆነ የአርት ዘርፍ ነው ይሄም ደግሞ በእርግጠኝነት ማራኪነት አለው ነው usually inspires ይላል እንዲሁም ደግሞ invigorate ይላል invigorate ማለት stimulate ማለት ነው ጉስታችንን ያነሳሳዋል ማለት ነው እሺ imagination of all who participate ቲያትርን ለመስራት የሚሳተፉ ሰዎችን በሙሉ በፍቅር እንዲሰሩ እየተደሰቱ እንዲሰሩ የማድረግ ኃይል ያለው ስራ ነው ተቀለለ ባለ መልኩ የሴንቴንስ የተውኔት ስራ አስደሳች ከመሆኑ ጋር በተያያዘ የተሳታፊዎችን የመስራት ኃይል የፈጠራ አድማስ የማስፋት አቅም አለው ኦኬ ለምንድነው የፈጠራ አድማሳቸው የሚሰፋው ምክንያቱም excited ሆነው exhilarate ሆነው ስለሚሰሩ invigorate ስለሚሆኑ stimulate ስለሚሆኑ ውስጣቸው ኦኬ የቲያትር አንዱ ባህሪ ነው ይቀጥልና ከታች ባጭሩ ምን ይላል the theater is artistic work theater ጥበባዊ ስራ ነው ጥበብ ነው በውስጥ የተሞላው ከዛ ይቀጥልና ከታች the word art brings to mind hosts of intangibles art የሚለው ቃል ደግሞ በውስጣችን የሚያመጣቸው በርካታ የሆኑ invisible የሆኑ intangible የሆኑ ነገሮች አሉ ጭንቅላታችን ውስጥ የሚፈጥረው በርከት ያሉ ነገሮችን ይፈጥራል ውስጣችን አርት ስንል ምንድናቸው እነዚህ ነገሮች ለምሳሌ ክሬቲቪቲ አለ የፈጠራ ብቃት የመፍጠር ኃይል ማለት ነው አዲስ ነገር ኢማጂኔሽን አለ የእይታ አድማሳችን ማለት ኤሌጋንስ አለ ኤሌጋንስ ከፍ ያለው ውበት ወይስ ግሬስፉልነስ ማለት ነው ውስጣችን የሚፈጥረው አርት ፓወር አለ ኃይል aesthetic harmony አለ aesthetic harmony ስነ ውበታዊ ህብር ማለት ነው ውህደት ማለት ነው ከዛው እጪ fitness of form አለ fitness of form የአወቃቀር ውበት ማለት ነው የቅንጅት ውበት ማለት ነው ቀደም ሲል እንዳልነው ቲያትር የሚሆነው የተለያዩ ነገሮች ሲቀናጁ ነው ብለናል ይሄ ነው እዚ እሱን ነው እዚ ጋር የሚያነሳልን ስለዚህ አርት የሚለው ቃል ጭንቅላታችን ውስጥ የሚፈጥራቸው intangible የሆኑ ነገሮች አሉ እነዛም ነገሮች ደግሞ creativity imagination elegance power aesthetic harmony and fitness of form ናቸው እነዚህን ነገሮች በጭንቅላታችን ውስጥ ይፈጥራል አርት የሚለው ቃል ማለት ነው ከታች ይቀጥልና furthermore we expect a work of art to capture something of human spirit and to touch upon senses but intellectually elusive meanings in life ከዚህም ባሻገር furthermore expect ምናርገው ምንጠብቀው ነገር አለ ከአንድ የጥበብ ስራ ከአንድ work of art ምንድነው የሂዩመን ስፒሪትን የሚይዝ ካፕቸር ማድረግ የሚችል መሆን አለበት ሰው ሲያየው የሚመሰጥበት መሆን አለበት አርት ወይንም ሲሰማው ሙዚቃ ከሆነ touch upon senses ስሜታችንን መንካት መቻል አለበት ወይ ሊያስደስተን ወይ ሊያስከፋን ብቻ አንዳች አይነት ስሜት ውስጣችን መፍጠር አለበት በት ይላል ነገር ግን ይህን ስሜትም ሲፈጥር intellectually elusive በእውቀት የማይታወቅ የህይወትን ትርጓሜ እንድንረዳ ሲያደርገን የተማርነን ያልተማርነን አይልም የትኛውንም ስሜት ውስጣችን ባጭሩ ማስገባት ይችላል አርት እሺ የአርት ባህሪ ነው ውስጥ ከላይ እንዳልነው መጀመሪያ በውስጣችን የሚፈጥረው ኢንታንጂብል የማይታዩ ነገሮችን ይፈጥራል ስሜቶችን ውስጣችን ይፈጥራል ከዛ ውጪ ደግሞ በውስጣችን ሂዩማን ስፒሪትን ካች ማድረግ አለበት የሰው ልጅ መንፈስን መያዝ አለበት ተች አፖን ሴንስ ስሜታችንን መንካት አለበት ይሄም ደግሞ አሁን ስሜቴን ሊነካ ነው አሁን ደግሞ እንደዚህ ሊያደርገኝ ነው ብለን ሳይሆን ሳንረዳው ሳናውቀው ውስጣችን ገብቶ የሚጎዘጎዝ ስሜት ለምሳሌ ድራማ ያያዩ የሚያለቅሱ ሰዎች እዚህ ጋር ላለቅስ ነው አሁን ማልቀስ አለብኝ አይሉም እኮ አይደል obviously ግን ምናየው ነገር እየመራን እዛ መንፈስ ውስጥ ይከተናል intellectual elusive ማለት ያ ነው አውቀነው ሳይሆን ሳናውቅ እየሳበ የሚከተን መሆኑን ለመግለጽ ነው በምንም አይነት የህይወት ደረጃ ላይ ብንኖር የምናየው ነገር እየሳበ ስሜት ውስጥ ይከተናል ማለት ነው ኦኬ ይሄ ደግሞ የአርት ሌላኛው ባህሪ ነው So let us continue. ያየን ያለነው grade 7 unit 4 aesthetic values ነው. 4.3 ላይ ያለነው values of performing art works of theater and film. ስንቀጥል ምን ይላል? Certainly, great theater never fails to bring together many of these intangibles. በእርግጠኝነት በጣም ምርጥ የሚባል ቲያትር ደግሞ እነዚህን intangible የሆኑ ነገሮች ሰብሰብ አድርጎ ለመፍጠር የሰው ስሜት ላይ ለመፍጠር ፌል ያደርግም ይሳካለታል ነው ወይንም ይሳያደርገውም ነው ወይንም በሌላ መልኩ ትልቅ የሚባሉ ቲያትሮች እነዚህን intangibles በሰው ላይ በቀላሉ መፍጠር ይችላሉ intangibles ቀደም ሲል ያልናቸው creativity imagination elegance አለ power aesthetic harmony እንዲሁም ደግሞ fineness of form ያልናቸው ማለት ነው እነዚህን great የሚባሉ ቲያትሮች በፍጹም ሚስ የሚያደርጓቸው ነገሮች አይደሉም ማለት ነው Okay? ሲቀጥል ከታች The art of the theater is never pure art in the sense that it represents the personal vision of a solitary artist. Theater የአንድን የቲያትር ባለሙያ ምልከታ ወይንም እይታ ከማቅረብ አንፃር pure አይደለም ንጹህ አይደለም ምክንያቱም ጻፊው ሲጽፈው የሱ ስሜት ይንጸባረቅበታል personal የሆነ ጉዳይ ሊንጸባረቅበት ይችላል ያ መሆኑ is never pure ንጹህ አይደለም ማለት ነው የሆነ ነገር ይኖርበታል ከዛ ውጪ ከደራሲው ባሻገር ዳይሬክተሩም የራሱን ምልከታ ዛው ውስጥ ይከተበታል ከዛ አነስ ባለ መልኩ ተዋንያኑ እሺ ስለዚህ የተለያዩ የሰዎች ምልከታዎች ጥርቅም የሆነ ነገርም እናያለን theater is never pure art የተባለው ከዚህ አንፃር ነው በተወሰነ መልኩም ቢሆን የሰሪዎቹ ስሜት በውስጡ ስለሚንጸባረቅ ማለት ነው Indeed, many pure artists consider theatrical art a bastard form. ብዙ pure artistoች ወይንም pure ንጹህ የሆነ የጥበብ ስራ እንዲሰራ የሚፈልጉ ሰዎች ቲያትርን ከዚህ አንፃር ያሙታል. It's a bastard form ይሉታል. Bastard form ማለት ያልጠራ ማለት ነው. No longer in its pure ማለት ነው. በዛ መልኩ ይታማል ቲያትር. ይቀጥልና combining as it does the several arts of acting ቀደም ሲል እንዳልኳችሁ የተለያዩ ሰዎች የሚሳተፉ ስላሉ ለምሳሌ acting writing designing directing architecture of the play እነዚህ ሰዎች የራሳቸው ስሜት ስለሚንጸባረቅበት ማለት ነው ከዚህ አንፃር ቲያትር የጠራ አይደለም ብለው የሚያሙት ሰዎች በርካታ ናቸው acting ላይ ተዋናዩ የራሱን ስሜት ያንጸባርቃል writing ላይ ደራሲው ዲዛይኒንግ ላይ ዲዛይነሩ ዳይሬክቲንግ ላይ ዳይሬክተሩ አርኪቴክቸሩ ላይ አሰራሩ አጠቃላይ ዘመድረክ ላይ የምናየው የቤቱ የምናምኑ አሰራር ላይ ሴት ዲዛይነሩ እንደዚህ አይነት ተጽዕኖ ይፈጥሩበታል ነው ኦኬ ይቀጥልና ከታች in theater a play is a piece of life animated shaped and framed to become a work of art በቲያትር ውስጥ አንድ ፕሌይ አንድ ድርሰት ላይፍ አኒሜትድ ነው ያሸበረቀ ህይወትን እናይበት ሼፕድ የሆነ የተቀረጸ ህይወትን እናይበት እንዲሁም ፍሬምድ ቅርጽ ያለው ህይወትን እናይበት የአርት ዘርፍ ነው የአርት ስራ ነው ቲያትር አኒሜትድ ያሸበረቀ ማለት እንግዲህ በውዝ ለምሳሌ ሐዘንን አሸብርቀን በጣም ማራኪ አድርገን ልናቀርብ እንችላለን ደስታ ብቻ አይደለም ማራኪ የሚሆነው በቲያትር ስንመጣ ምርጥ ሆኖ ከተሰራ ሐዘንም በደንብ ሆኖ ይቀርባል አይደል አኒሜትድ ምንለው ያ ነው ሼፕ የተቀረጸ ነው ላይፍን ቀርጾ የሚያቀርብ ስለዚህ ይሄ እንደ አንድ የጥበብ ዘርፍ የቲያትር አንዱ ባህሪ ነው ማለት ነው ኦኬ እንቀጥል It provides a structured synthesis, sometimes a critique and sometimes a celebration of both life's glories and life's confusions. In theater, critique is a His howie, life and his sato, life and the zino bloom and then the celebration of both life, glories and life, confusions. He was like Yallen Siketum, where the more confusion was a given. Misperception, and confusion. The gemmer structured the mihono, synthesis allo, mixture no, create a matter gillen. Critique life and critique adergo life and the zino ilanal, and then the more. Both life's glories, Siketan, life Siketa Manoblo, Wib gets at Honesa and then the more confusion Nagaruchan Yakarvelenal. Yedamolilanga theatre Bahari now. But Roxevanagratula theatre Rochuan, but they bang Yagaround, better Gzemic Arbu, Yelloritz a Gagabramadin Satuchin, and then Natalam Tanu, Hahubes Distorimas as theatre Rochin, the name Chilala. Zalahum Zugzi, Unit Alemia, confusion, life's confusion, Masayu, Nagaruchi Bazubata. Am ሰዎች ሲሰቃዩ ሰዎች መከራ ሲያዩ የሚያሳዩ ቲያትሮች ይበዛሉ በዛን ጊዜ ያ አንዱ የቲያትር ባህሪ ነው ያንን ማሳየት ላይፍስ ግሎሪስ የህይወት ስኬትን የሚያሳዩም ቲያትሮች አሉ እንደዛው ዘመናዊዎቹ በአብዛኛው ደግሞ በዚህ መልኩ የሚሰሩ ናቸው ኦኬ ስንቀጥል ባጭሩ እዚህ ጋር a play is also a piece of literature play የቲያትሩ ድርሰት አንድ የሥነ ጽሑፍ ክፍል ነው አንድ የሥነ ጽሑፍ ፓርት ነው ይለናል ተደጋግሞም የቀረበ ነገር ነው ይሄ Drama is a live performance. Drama በቀጥታ የምንመለከተው ነገር ነው. Some of those repeatable aspects may be captured in a written and published text to make the beauty of theater. አንዳንድ ጊዜ እነዚህ ተደጋግመው መድረክ ላይ መቅረብ ያለባቸው performable የሆኑት ነገሮች ደግሞ ተጽፈው ታትመው ሊወጡ ይችላሉ ቲያትር ሆነው. Of course ቀደም ሲል ያልኳችሁ ለምሳሌ የሎሬት ጸጋዬ ገብረመድህን ቲያትሮች ታትመው እኮ በመጽሐፍ መልክ ወጥተዋል አይደል? በዛ መልኩም ቲያትር ሊቀርብልን ይችላል. Of course, drama netu እንዳለ ሆኖ live performance መሆኑ እንዳለ ሆኖ ቁጭ ብለን ወንበር ይዘን ተቀምጠን መድረክ ላይ ሲሰራ እምናየው መሆኑ እንዳለ ሆኖ አንዳንድ ጊዜ ደግሞ ተጽፈው ታተመው በመጽሐፍ መልክ የሚወጡም አሉ ማለት ነው ኦኬ ከታች ምን ይላል aesthetic in the theater takes three forms aesthetic በቲያትር ውስጥ ሶስት ፎርሞችን ሶስት ቅርጾችን ይይዛል ይሄም ደግሞ normative descriptive እና Production የምንላቸው ናቸው. So what are they? Let us see them. የመጀመሪያው normative ነው. Normative aesthetics of theater evaluates a script based on the norms of the time period. Normative የምንለው የቲያትር ስነ ውበት ዘርፍ ድርሰቱ የተጻፈው ስክሪፕት ምን አይነት ኖርም አለው? ከስተም ባህል ልማድ ማለት ነው. በዛን ጊዜ የነበረው የማህበረሰባዊ ልማድ ምንድነው የሚለው ነገር ይይዛል ያንን ያሳየናል ኖርማቲቭ ኤስቴቲክ ኦፍ ቲያትር ምንለው ይሄ ነው ቲያትሩ የተጻፈበት ጊዜን አንስቶ በዛን ጊዜ ላይ ያለው ኖርም ማህበረሰባዊ ከስተም ማህበረሰባዊ ልማድ ምን ይመስላል የሚለው ነገር የሚያሳይ ነው የደርግ ጊዜን ስክሪፕት አንስተን ብናነበው የቲያትር ስክሪፕትን ምን ያሳየናል የደርግ ጊዜ ማህበረሰባዊ ኖርም ያሳየናል ማህበረሰባዊ አመለካከት እይታ አስተሳሰብ ያሳየናል that is normative aesthetics ነው ያ ስንቀጥል ሁለተኛው descriptive aesthetics of theater ነው descriptive aesthetics of theater categorizes types of theater as well as types of reception and reaction በቲያትር ዘርፍ ውስጥ ያለውን አይነቱን ያድርሰት በየትኛው መልኩ ነው የተጻፈው የሚለው ነገር የሚነግረን ደግሞ descriptive aesthetics of theater ነው የቲያትር አይነቱ ማለት ምንድነው types of theater በርካታ ናቸው እንደ ሜሎድራማ አለ ትራጀዲ አለ ኮሜዲ አለ ሚውዚካል ቲያትር አለ ፋርስ አለ ሂስቶሪካል ቲያትር አለ ኤፒክ አለ ኦፔራ አለ ከነዚህ የቲያትር አይነቶች ውስጥ በየትኛው መልኩ ነው የተጻፈው ካታጎሪው የቱ ጋር ነው ብሎ የሚለይልን theatrical aesthetic ደግሞ descriptive ነው ወይም descriptive aesthetic of theater በዚህ መልኩ የተጻፈው ድርሰት የትኛው ላይ ነው የሚያርፈው የሚለው ነገር ለይተን እንድንረዳ እንድናውቅ ያደርገናል ነው ኦኬ ስንቀጥል ሶስተኛውን እንመልከተው theater aesthetics of production አለ ወይንም production aesthetic of theater ማለት ነው ምን ይላል Theater aesthetics of production analyzes text within a script, taking into consideration the author's intention and the audience's reactions. Theater aesthetical production, ጽሑፉንና የተመልካቹን ምላሽ እያናበበ የሚያቀርብልን እዚህ ጋር እንደዚህ አይነት ምላሽ ሰጥቷል ይሄ ነገር እንደዚህ ነው ያ ነገር እንደዚህ ነው እያለ የሚነግረን ሪአክሽናቸውን የሚያሳውቀን የኦዲየንሱን ሪአክሽን የሚነግረን ፎርም ነው ከሶስቱ ቲያትር ፎርሞች ውስጥ አንዱ ነው ስክሪፕቱን ይገመግምልናል ቴክስቱን አውተሩ ወይም ደራሲው ኢንቴንሽኑ አላማው ምንድነው ይሄን ነገር የጻፈበት ሚላውን ነገር ያያል ከዛ ውጪ ኦዲየንሱ የሚሰጠውን ሪአክሽንም ያያል ይገመግማል የዘርፍ ደግሞ ቲያትር ኤስቴቲክ ኦፍ ፕሮዳክሽን የምንለው ነው ማለት ነው ከታች ይቀጥልና morals and ethics in defining an aesthetic take in a theatrical production ግብረ ገብና ስነ ምግባር moral and ethics በቲያትር ኤስቴቲክ ኦፍ ፕሮዳክሽን ውስጥ የሚታየው ሌላኛው ነገሩ ነው ከላይ ፕሮዳክሽን አናላይዝ ያደርጋል ቴክስቱን ብለናል አይደል አናላይዝ ያደርግ ሞራልን ግብረ ገብን እዛ ስክሪፕት ውስጥ የገባው ግብረ ገብ ምንድነው ኢቲክሱን ስነ ምግባሩን ይገመግማል ኦኬ ስለዚህ ቲያትር ኤስቴቲክ ኦፍ ፕሮዳክሽን ከሚያያቸው ነገሮች ውስጥ ሌላኛው ይህ ነው ሞራል ኤንድ ኢቲክስ ነው ዲፋይን ያደርገዋል ስነ ምግባር በደም ተገልጿል እዚህ ጽሑፍ ውስጥ እዚህ ቲያትር ውስጥ ብሎ ይነግረናል ማለት ነው ኦኬ ባጭሩ ሶስቱ ኖርማቲቭ ዲስክሪፕቲቭ ፕሮዳክሽን የሚባሉት ቲያትሪካል ኤስቴቲክስ እነዚህ ናቸው ማለት ነው ኦኬ እንቀጥልና ሌላኛውን ነገር ስንመለከት theater is a special member of the literature family in that it doubles as a branch of performing art theater መጀመሪያ የሊትሬቸር ቤተሰቦች አንድ ሜምበር ነው አንድ አባል ነው ከዛ ውጪ ደግሞ performing art መሆኑ ተተግባሪ ወይንም ክወናዊ አርት መሆኑ ደግሞ ሌላ አንዱ ባህሪ ነው ደብል የሆነ ባህሪው ነው ሊትሬቸር ባህሪው አንዱ ነው performing art መሆኑ ሌላኛው ባህሪው ነው ደብል ሳሴ branch of the performing art theater literature family አለው performing art familyም አለው ሊትሬቸር ፋሚሊዎቹ ልቦለድ ግጥም የመሳሰሉት ያ አንድ ቤተሰቡ ነው የቲያትር ሌላኛው ደብሉ ደሞ ሁለተኛው ቤተሰቡ ደሞ performing art እና ሙዚቃ ምናምን እሺ ስለዚህ እንደተቃለ ቲያትር ሁለት ፋሚሊ ሳይለስ literature family ያለው performing art family ሳይለው ማለት ነው ይቀጥልና it follows that the aesthetic constitutions of a dramatic creation is a complex problem which needs to be settled before the reproduction of the artistic features in translation አንድን የቲያትር ጽሑፍ ወስደን ወደ ድራማቲክ ክሬሽን ለመቀየር ኮምፕሌክስ የሆነ ወሰብሰብ ያለ ባህሪ ያለው ነገር ነው በቀጥታ ወስደን ድራማ እናደርገው እያንዳንዱ ነገር መከፋፈል ስላለበት ማለት ነው ኤስቴቲክ የሆኑ ኮንስቲቲዩሽንስ ኦን ፓርትሶቹን በአግባቡ ለመስራት ማለት ነው የኮምፕሌክስ የሆነ የተወሳሰበ ነገር ነው በቀጥታ ተጻፈ ተመደረከ ልንለው አንችልም ማለፍ ያለባቸው ብዙ ነገሮች አሉት ይሄም ደግሞ which needs to be settled before the reproduction of the artistic features in translation እነዚህ ነገሮች ደግሞ ቀድሞ ፕሮዳክሽኑ ወደ መድረክ ከመቀየሩ በፊት መጀመሪያ ስርዓት ተበጅቶላቸው ትርጓሜ ሊሰጣቸው ይገባል እያንዳንዱ ነገር የሚለብሱት አልባሳት ለምንድነው በዛ አይነት መልኩ የሚለብሱት ትርጓሜው መውጣት አለበት ባህሪያቸውን ሊያሳይ ስለሚችል ግዚያውን አጠቃላይ ጽሑፉን ሊያሳይ ስለሚችል መድረክ ላይ የሚኖረው የቃቀማመጥ ለምንድነው በዛ መልኩ የሚቀመጠው እሺ ትራንስሌት መደረግ አለበት አርቲስቲክ ፊውቸሩ ገጽታው መውጣት አለበት የጽሑፉ ይሄም ደግሞ የመድረክ ስራው እንቅስቃሴው ቀደም ሲል ያለው ስቴጅ ዳይሬክሽኑ ከመጀመሩ በፊት መጠናቀቅ ያለበት ነገር ነው ማለት ነው ኦኬ ይቀጥልና The chief aesthetic quality of a drama lies in its performability, which can be displayed in several ways as comparison, economy or financial, intensity and intrigue. የአንድ ድራማ ስነ ውበታዊ ኳሊቲው ወይንም የስነ ውበቱ ዋና የኳሊቲው መገለጫው ነገር performability ነው። የperformability ደግሞ በበርካታ ነገሮቹ የሚገለጽ ነው። አንደኛ comparison አለ ፊልምነስ ወጥነት ሶሊዲቲ ማለት ነው ጠንከር ብሎ ይቀርበ መሆኑ ወጥ ሆኖ ይቀርበ መሆኑ ኢኮኖሚ ፋይናንሻሊ ኢኮኖሚክ መሆኑ በቀላሉ የሚቀርብ መሆኑ የተጋነነ ወጪ የሌለው መሆኑ ኢንተንሲቲ ስትሬንግዝ ነው ካላይ እንዳል ነው ኮንሰንትሬሽን ማለት ነው ኢንትሪንግ ፕሎቲንግ ማለት ነው የተዋቀረ የተያያዘ ማለት ነው እነዚህ ወሳኝ ቃላት ናቸው ኮምፓሪዥን ኢኮኖሚ ኢንተንሲቲ ኤንድ ኢንትሪንግ ቲያትር ሆኖ ሲቀርብ ቺፍ የሆነ ኳሊቲው ፐርፎርማቢሊቲው ነው ወይንም ተግባራዊ መሆኑ ነው የድራማ አንዱ ወይንም ወሳኙ ቺፍ ማለት በጣም ወሳኝ ባህሪው ኳሊቲው መሆኑን ነው ይሄም ደግሞ ዲስፕሌይ ሊደረግ የሚችል በተለያየ መልኩ ነው ኮምፓሪዥን አለ ሶሊዲቲው ነው ጥንካሬው ነው ኢኮኖሚ አለ ፋይናንሻል ኢኮኖሚው ማለት ነው ወጪው ማለት ነው ከዛው ኢንተንሲቲው አለ ስትሬንግዙ ኮንሰንትሬሽኑ ማለት ነው ከዛው ኢንትሪንግ አለ ፕሎቲንግ የተዋቀረ መሆኑ ማለት ነው ኦኬ እንቀጥል Sinkatel Manilanal, on the other hand, as a subgenre of literature, a theatrical text also shares the aesthetic value with other literary creations, which mainly lie latently in the language. Theater, Belila Melkus and Meleketau, and the literature subgenre, and the literature kefil, Kadamsila and the literature family novel and the and akal, theater, aesthetic value, literature creation now. When science of high webet now. Aesthetic value theater and cats of host muatal. Yats of high webetu and do aesthetic value now. Yehem degmo bewananet. Menust tadabuko latently in the language smart bequanqua baggelales ust tadabuko micargets abarat to a minagarus nagar in minagron and meaurut nagar wist a quanquat akamust tadabuko yeminageno. Yeah, literature. Tanikareu and do megalechauno. Selezi, a literature, parteno theatre bilanal cadem missil. Yeh, a literature parten natudamo, aesthetic value, zaquanqua wust yet had a back out, yezatunao. Winum, yeah, literature taratunao, malatno. Okay? Yekateranakatach. Generally, art appreciation is useful to understand cultures and societies through works of art, theater and film, in the sense of beauty. In that alay, Yandin Mahavereshev, Bahilum, Mahavereshevawi Maninetum, Lemeredat, Nazi yet above Zerfoch, theater mona film, bet amas felaginacho. Yam degmo, Lemeredat miastila neger degmo, ውበት ተሰጥቶት ሲቀርብ ነው በሌላ አገላለጽ አንድ ቲያትር ውስጥ ወይንም አንድ ፊልም ውስጥ የምናገኘው ውበት የዛን ማህበረሰብ ባህልና ማህበረሰባዊ ማንነት እንድንረዳ የሚያደርገን ነገር ነው ኦኬ ስለዚህ ቲያትርም ፊልምም በውበት ሲቀርቡ ውስጣቸው ተሞልቶ የምንመለከተው ቢዩቲ ማህበረሰባዊ አንደርስታንዲንግ እንዲኖረን ያደርገናል ማለት ነው ይሄም ደግሞ በጣም አስፈላጊ ነገር ነው ማለት ነው ኦኬ so unit for aesthetic values 4.3 ይሄን ይመስላል ማለት ነው እንግዲህ በቀጣይ ቪዲዮ ከሰባተኛ ክፍል ስንመለስ ከunit for aesthetic value የመጨረሻ የሆነውን 4.4 appreciate Ethiopian indigenous art የሚለውን ርዕሰ ጉዳይ ይዤላችሁ መጣለው ማለት ነው እንግዲህ ያው ሁሉ ጊዜም እንደምንለው ቻናላችንን subscribe ማድረግ አይረሳ በተደጋጋሚ ብያችኋለሁ ሰብስክራይብ አድርጋችሁ በተመለከቱ መልካም ነው ከዛው እጪ ደግሞ በVPNም በታዩት በጣም የተሻለ ነው ብያምናለሁ ከዛው እጪ Telegram ላይ ታገኙን ትችላላችሁ እነዚህን ፊልሞች ራሳቸውን ዛው Telegram ላይ ማስቀምጥላችኋለሁ PV Education ብላችሁ ዛም ሰርች ብታደርጉ ታገኙናላችሁ እዚሁ YouTube ላይም እንደዚሁ ሰብስክራይብ ማድረግ አይረሳ ሐሳብ አስተያየት ካላችሁ ኮሜንት መስጫው ክፍት ነው TikTok ላይም ያው እንደዚሁ አንዳንድ ትምህርታዊ ቪዲዮችን ጣል ያረጋግን ስለሆነ ዛም ላይ join ልታረጉ follow ልታረጉን ትችላላችሁ እንግዲህ የዛሬውን ትምህርት በዚሁ እንጨርሳለን እኔ መምህር ደረጃ ታደሰባላለሁ የPVA መምህር ነኝ የዛሬን በዚያ በቃው ቻው